አዲስ አበባ ውስጥ በተመሳሳይ ጊዜ በርካታ የኮሪደር ልማት መስመሮች ተጀምሯል። በጣም በፍጥነት እየተሰሩ ነው። በዚህ ፍጥነት ውስጥ በጣም በርካታ ቤቶች እየፈረሱ ነው። ተከራዮች እየወጡ ነው፣ ቤት ለቀው እየወጡ። አዲስ አበባ ውስጥ አሁን የሚከራይ ቤት ከፍተኛ እጥረት አለ። ኑሮ አያሳስበውም የአዲስ አበባ ህዝብ አሁን ያለበት የኑሮ ደረጃ? አይታችሁታል ኑሮን? ይሄን ማህበረሰብ ከኮሪደር ልማቱ ይልቅ የለት ጉርሱን ሸፍኖ የሚበላበት ነገርስ አያስፈልገውም? እየየ ሲዳላ ነው ይባላል። ይሄንን ማየት ተገቢ ነው። ኮሪደር ልማቱ የፈረሱትን መስመሮች በሙሉ ብታይ አብዛኞቹ ለግረኛ የተባሉት ምን የተባሉት መንገዶች በሙሉ በቢሊየን የሚቆጠር ብር ወጥቶባቸው ተሰርተው ሁለት ዓመት አልተጠቀምንባቸው። የነዛ ዕዳ ተከፍሎ ሳያበቃ እንደገና ደግሞ አሁን ሌላ ዕዳ እንደማለት ነው። አንደኛ ተፈናቃይ የሚል ቃል መጠቀም ብናቆም፣ አስተያየት ከሰጡት ሰዎች ውስጥ ተፈናቃዮች እያሉ እኔ እስከማውቀው ድረስ አንድም የተፈናቀለ ሰው ለምን እኛ እንጠየቃለን ሊባል ይገባል ወይ? ታዲያ ማን ይጠየቅ? መንግስት ካልተጠየቀ ማን ነው የሚጠየቀው? እዳውን የምትከፍሉት እኮ ተጠያቂ ስለሆናችሁ አይደለም ወይ? ያኛው መንግስት ያበላሸውን አይደል አሁን 50 ቢሊዮን 30 ቢሊዮን ከፈልን ያሉት? እንደከፈላችሁት ሁሉ የሚስተካከሉ ነገሮች ካሉ እንድታስተካክሉ የምትጠየቁት እናንተ ናችሁ። እንዴት ነው እኛ ብቻችንን የምንጠየቅበት? ቤት ባልተዘጋጀበት ሚሊዮን መዝግቦ ቆጥቡ ብሎ ኃላፊነት ወስዶ የሰራ አካል ይያለ ለምንድን ነው እኛ የምንወቀሰው? ቤት ሳያዘጋጅ ዜጎችን ልክ እንደማታለያ በሚሊየን መስግቦ የበተነ ይያለ ለምን ነው እኛ የምንወቀሰው? ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ቴዎድሮስ ካሳና ማረገፋ ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ? ደህና ነህ? ሰላም ነው? ሁሉ ሰላም አለን። ዛሬ ከንቲባ አዳነች አቤቤ ከተፎካካሪ ፓርቲ አመራሮች ጋር፣ ከተለያዩ የህብረተሰብ ክፍሎች ጋር፣ ከሃይማኖት አባቶች ጋርም ጭምር እና ከባለ ሀብቶች ጋር የኮሪደር ልማቱን አስመልክቶ ባለፉት ቀናት ውይይት አድርገው ነበረ። እዛ ውይይት ላይ ያነሷቸው በርካታ ነገሮች አሉ። ራሳቸው ከንቲባው የተናገሯቸው በጣም ትኩረት የሚስቡ ጉዳዮች የ97 ኮንዶሚኒየም ተመዝጋቢዎችን ጨምሮ ያነሷቸው ነገሮች አሉ። ተሳታፊዎችም ደግሞ የጠየቋቸው ጥያቄዎች አሉ። እነዚህ ጥያቄዎች ምንድን ናቸው የሚሉትን አለፍ አለፍ እያደረግን ለተመልካቾቻችን እናሰማቸዋለን። ከዛ ደግሞ እነዚሁ ጥያቄዎች ላይ ሊነሱ የሚገባቸው የከንቲባ ምላሽም ጭምር ሊታዩ የሚገባቸው ጉዳዮች ስላሉ እነሱን እያየን ነው ዛሬ ቆይታ የምናደርገው። ስለዚህ ከሞላ ጎደል የኮሪደር ልማቱን የሚመለከቱ ጉዳዮችን እንዳስሳለን ማለት ነው። እንደምታውቀው የኮሪደር ልማቱ እንግዲህ የዚህ ወቅት በጣም ትኩረት የሳበ ጉዳይ ነው። በመንግስት ደረጃ በከተማ አስተዳደር ብቻ ሳይሆን በፌዴራል መንግስት ደረጃ ክቡር ጠቅላይ ሚኒስትሩ ሳይቀሩ የሰዎች ድልድል ያደረጉበት፣ አሁን ደግሞ ከአዲስ አበባ ከተማም አልፎ በተለያዩ የክልል ከተሞችም ጭምር እንደውም የአዲስ አበባ ከተማ አስተዳደር አመራሮች ልምዳቸውን እንዲያካፍሉ በሚል ሌሎች ከተሞች ከንቲቦች ጋር እየተጣመሩ ሁሉ በጠቅላይ ሚኒስትሩ በተሰጣቸው የስራ መመሪያ መሰረት እያሰፉት የሚገኙት ነው የኮሪደር ልማት። አሁን ብዙ ጊዜ ጥያቄ ይነሳል፣ ይሄ ልማት ነው እንዴት ጥያቄ ይነሳበታል የሚሉ ሰዎች አሉ። የለም ከልማት የሚያለፉ ፖለቲካዊ ጉዳዮችም የሚያስተናግድ ጉዳይ ነው የሚሉም ደግሞ ሰዎች አሉ። እርግጥ ነው ልማት አይጠላም። ከተማ መዘመኑ፣ ከተማ ማማሩ፣ ከተማ መዋቡ የሚጠላ ጉዳይ አይደለም። ጥያቄም ስትጠይቅ ያንን በሚያነውር መንገድ መሆን መቻል የለበትም። ነገር ግን የሚነሱ ደግሞ ጥያቄዎች አሉ። እነዚህ ጥያቄዎች ምንድን ናቸው? እነማን ናቸው ጥያቄ የሚያነሱት የሚሉትን ጉዳዮች ቪዲዮንም እየጋበዝን እናወራለን። እንደው ግን ዝም ብሎ ወደ ቪዲዮቹ ከመግባት በፊት ምልከታህን ማስቀመጥ የምትችል ከሆነ ስለ ኮሪደር ልማቱ አሁን ከንቲባ ከነዚህ ከሚመለከታቸው አካላት ጋር ያደረጉትን ውይይት ራሱ እንዴት አድርጎ መገምገም ይቻላል፣ እንዴት ማየት ይቻላል በሚለው ብንጀምር ጥሩ ይመስለኛል። መልካም። እንግዲህ ያው ልማት ነገር ብዙ የሚጠላ አይደለም፣ ብዙዎቻችን የምንፈልገው ነው። ነገር ግን
በህزب ዘንድ ቀራኒም በተቃዋሚ ፖለቲካ ፓርቲዎችም በሃይማኖት ተቋማትም የትኛውንም ምድረተሰብ ክፍል ውስጥ ይሄን ነገር ጥያቄ የሚለከት ውስጥ እንዲገባና ቅሬታም ሊያስነሳ ይቻለው ነገሩ ዱብዳ መሆኑ ነው። ዱብዳ መሆኑም ብቻም አይደለም ሁሉም ነገር በጣም ባልተጠበቀና በጣም በፍጥነት አይነት ነገር ሆነ። አይተናል እኮ ብዙዎቹ የተሰጣቸውን ቦታ ወይም ቤት አድሱ ተብለው በሚሊየን ብር ወጪ ካወጡና እድሳት አድሰው 3 ወር 4 ወር ሳይሰሩ አፍርሱ የሚል መመሪያ ደግሞ መጣ። ይሄ እንዴት ነው? እንዴት አርገ ልትቀበለው ትችላለህ? እንዴት ልታምነው ትችላለህ? መቼም መንግስት ለሊት በእንቅልፍ ልቡ አይቶ አሸልቦ የጧት ሲነቃ ይሄን ነገር አፍርሱት አይደለም ያለው። ቢያንስ ታስቦ ታቀዶ ታልሞ በዚህን ያህል ጊዜ ጀምረን በዚህን ያህል ጊዜ እንጨርሳለን አይነት ነገር ነው የተባለው። ነገር ግን ወደ ህዝብ ጋር ስትመጣ በተለይ የልማት ተነሽም ብለን እናሞካሸው ተፈናቃይም ብለን እናጣጥለው በየትኛውም ቋንቋ ብትጠራው የስነ ልቦና ዝግጅት ያስፈልጋል። እንዴ ያለ ነገር ቅድመ ዝግጅት ያስፈልጋል። ጧት ስትነሳ ወረቀት ሲደርስኮ መደንገጣ አይቀርም አይደል እንዴ? ያውም ለዘመናት የገነባው ሊሆን ይችላል። እንግዲህ በእኛ ሀገር ደግሞ ቤት ትልቅ ኢሹ ነው፣ ትልቅ አጀንዳ ነው፣ ትልቅ ነገር ነው። ከሁሉም ነገር በላይ በጣም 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 አስፈልጊው በተለይ አዲስ አበባ ውስጥ ቤት ነው። ንግድ ብዙ አስቸጋሪ ነው ብለህ የምትለው ነገር አይደለም። ማጣጣውም ነው በተወሰነ መንገድም እንደው በቀን 3 ባትችል 2 እንኳን ይያልክ ልትሸውደው ትችላለህ። 2 በልተህ ግን የምትተኛበት ያስፈልጋል፣ ቤት ያስፈልጋል። ስለዚህ በድንገት ተነስተ ለልማት ነው ቢባል በምንም ቋንቋ አሞካሽተ ብትገልጸው ያንን ተጎጂውን ሰው አይምሮ ልትመልሰው ልታስተካክለው አትችልም። ምክንያቱም የስነ ልቦና ዝግጅት ቀድመ ልትነግረው ይገባል። እዚህ ቦታ ነው የምትሄዱት፣ ምትክ ቦታ የሚሰጣችሁ ቦታም እስከ ማስመረጥ ደረጃ ራሱ መድረስ መቻል አለብህ እንጂ የማትኖርበትን ከተማ ምንድን ነው የምትገነባው ነው እኮ። የማታድርበትን ቤት እንደ ማስዋብ ቁጠረው፣ እንደማትኖርበትን ቤት እንደ ዲኮር ስታደርግ ስትገነባ እንደመኖር አድርገህ ቁጠረው። ምን ማለት ነው? ህዝብን ያላማከለ መሆኑ በጣም ቅሬታ አስነስቷል። ከዛ አንጻር ነው ብዙዎቹ ልማት መሆኑን በአንድ በኩል ቢደግፉም በሌላ በኩል ግን አካሄዱ ችግር አለው ችግር አለው። መንግስት ይሄንን በሁለት እጁም በአራት እጁም አምኖ መቀበል መቻል አለበት። አካሄዱ ችግር አለው የሚለውን ነገር ማለት ነው። ምክንያቱም ጧት ስትነሳ ተነሽና ስትባል ምንድን ነው የምትለው? ነገ ደግሞ እዛም ሄደህ እኮ የሚገርመው ጉዳይ እዛም ሄደህ ላትኖር ትችላለህ ማለት ነው። ምንም ዋስትና የለም። እንደ አብርሃም ድንኳን እየሰራህ አትኖርም መቼም። በእሱ ነው ይመስለኛል ቅሬታውን ያስነሳውም ለውይይቱ ምክንያት የሆነው። በጣም አሪፍ። እንግዲህ እዚህ ውይይት ላይ የተነሱ የተለያዩ ጥያቄዎች አሉ። ይመለከተናል ብለው ከተሰበሰቡ ሰዎች የተነሱ አንዳንድ አስተያየቶች አሉ። ለውይይት መነሻ እንዲሆኑን እነዚህን አስተያየቶች ለተመልካቾቻችን በሚመች መልኩ አዘጋጅተናቸዋል። እስኪ መጀመሪያውን ደግሞ እኔና ሊነሱ የሚገባቸውን ጉዳዮች እናነሳሳለን። መጀመሪያ መንጋብዛቸው የአቶ በላይነህ ክንዴን አስተያየት ነው። አቶ በላይነህ ክንዴ ባለሀብት መሆናቸው ይታወቃል። በሰፊ ህብረተሰብ ዘንድ የሚታወቁ ሰው ናቸው። እሳቸው ምንድን ነው ያሉት የሚለውን ነገር ደግሞ ሰምተን እንመለሳለን። መልካም። እስኪ የኮሪደር ልማቱ ባለሀብቱ እንዳንተም እንደገለጻችሁት እንደግፋለን። ከተማችን እየተሰራ ነው ያለ። ይሄ አመራር ጥሩ እየሰራ ነው ያለ። መቼም አንድ ልማት ሲመጣ በተጓዳኝ የሚያመጣው 80% 90% ጥሩ ነገር ቢኖር 10% ደግሞ ጉዳት ነገር ሊኖር ይችላል። ግን አሁን ያየነው ነገር በእኛ ብቻ ሳይሆን ከውጭ ባሉ ደንበኞቻችንም እጅግ እየተሞገሰ ያለ ከተማችንም እኔ ያልወሰደችው ሽልማት የለም። ክብርት ከንቲባ በብዙ ቦታ እየሄዱ ይሸለማሉ። ከጥሩ ነገር መጀመር ደግሞ ጥሩ ነው። እውነት ለመናገር 24 ሰዓት እየሰራ ያለን አመራር አመስግኖ እነዚህ ጉድለቶች አሉ፣ እነዚህ ይታዩ፣ እነዚህ ይስተካከሉ የሚል ነገር መቅረብ አለበት እንጂ ድፍጥጥ አድርገን ተቃውሞ ካቀረብነ ልማትም ሳይመጣ ለውጥም ሳይመጣ ዝም ብለን ያው እድሜያችንን አሳልፈን ለልጆቻችን ደካማ ነገር ይዘን እንሄዳለን። ይሄ ከተማ እውነት እኔ ገንዘቡን ከየት አመጣው የሚል ነገር ነው በእኔ በኩል የሚታየው። ባለሀብቱ ቤቱም ይነካል ፎቁም ይነካል ምንም ቢል ገበያ ይመጣል ብለን ነው የምንወስደው። አሁን የኔም ቤት ይፈርሳል ተብሎ እየተቀባ አለ። እደግፋለሁ ይፍረስ ነው ያልኩት። ለምን
ካልለወጥነው ካላሻሻልነው ከሌሎች ጋር ካልተወዳደርነ ዓለም የውድድር ካልሆነች ይሄ ከተማ ደግሞ የአፍሪካም የዓለምም መቀመጫ ስለዚህ ይሄን ደረጃ ይዘን መቀጠል አንችልም እና እኔ ማነሳው ጥያቄ መንግስት ምን መስገን አለበት ወይ የከተማው ህዝብ ምርጦናል ካሉ የመረጣቸው ይሄን ስራ እንዲሰሩ አልነበረም ወይ ይሄን ስራ እንድንሰራ ነው የመረጠን ስለዚህ እንሰራለን የሚል ነገር ሲናገሩ ነው የምንሰማቸውና መመስገን አለበት ይሄ መንግስት የእንትን የምንድነው የህዝብ ተወካዮች ምክር ቤት ሰብሰባዎች ሲተላለፉ በተለይም ጠቅላይ ሚኒስትሩ የተገኙበት ሲሆን ሁሉም የምክር ቤት አባላት ሲናገሩ እንሰማቸው ነገር አለ ለጥያቄዎቻችን ምላሽ ለመስጠት ስለመጡና መሰግናለን ብለው ነው የሚጀምሩት እሱ ላይ አሁን ጥያቄ የሚያነሱ ሰዎች አሉ እንዴት ስራቸው ነው ጠቅላይ ሚኒስትሩ ለምን ነው የሚመሰገኑት እንደገናም በህግ የተቀመጠ ነው ይሄ የፕሮሲጀር ነገር ነው አሁን ህዝብ ተወካዮች ምክር ቤት የተቀመጠላቸው አንዳንድ ነገሮች አሉ ምንድነው ታስታውስ እንደሆነ ባለፈው በተለይ ቅንጅት ፓርላማ ውስጥ ከገባ በኋላ የነበሩት ነገሮች አንዳንዶቹ የፓርላማን ስርዓት የተጠበቁ አልነበሩም የሚል ነገር መጣ ምክንያቱም አንዳንዶቹ የተከበሩ መባባል ቀርቶ አንተ መባባል ደረጃ ደርሰው ነበር አንተ እስከመባባል ደረጃ ደርሰው ነበር ስለዚህ እነዚህ ነገሮች የምክር ቤቱ ስነ ምግባር ደንብ ሊኖረው ይገባል አንደኛ ማንኛውንም ሰው ማንኛውንም ስንጠራ አንተ መባባል መቻል እንዳለበት ሁለተኛ ደግሞ ሁሉም ተናጋሪ ከንግግሩ በፊት ይቺን አሁን አንተ አልካትን ነገር ማስቀደም መቻል እንዳለባቸው ግዴታ እንደሆነ ይታወቃል ነገር ግን የፕሮሲጀር ነገር ነው በቃ መሆን ያደረግ መቻል ስላለበት ነው እንጂ ይናገራል እኮ በአዲሱ ዘመን ከገባ የመጀመሪያ ወር መጨረሻ ቀን ላይ አንደኛ እንትን የአዲሱን አመት ንግግሮች በሙሉ ፕሬዚዳንቱ የሚናገሩትን ትንታኔ የሚሰጡበት ወይ ደግሞ ከምክር ቤት አባላት ለሚነሱ ጥያቄዎች ምላሽ የሚሰጡበት ነው ይሄ እንደ ግዴታም ነው ነገር ግን ስትገባ ይሄ ልክ መታወቂያ ላይ ምንድነው አቶና ወይዘሮ ወይም ወይዘሪት ግዴታ አይደለ እንደዛ አይነት ነገር ስለሆነ እሱን በዛው ልናልፈው እንችላለን ነገር ግን ይሄ አሁን ያነሳው ላይ መንግስት መመስገን መቻል አለበት ወይ መመስገን መቻል የለበትም ስትመርጠው ሊሰራ ነው እንጂ አሁን ሊገዛ ሊያስተዳድር የሚለው ነገር ባንጠቀምበት መልካም ነው ቢኮዝ እነዚህ ቃላቶች ናቸው እንደውም አብዛኛው ባለስልጣንን በጣም ያጠገቡት ራሱን እንደ ገዥ ፈላጭ ቆራጭ አድርጎ እንዲያስብ የተደረገው ለዛ እኮ ነው በምርጫዎች ላይ አመቶች የተወሰነ ሆኖ እንዲቀመጡ ለምን ሰውየው እንደሚወርድ ያሰበ ስልጣኑን በአግባቡ እንዲጠቀም ተደርጎ ነው እነዚህ 5 አመት እንደየሀገራቱ ቢለያይም እኛ ጋር አሁን በ5 አመት እየተደረገው ማለት ነው ይሄ መስራቱን ማመስገን ምናምን አይደለም በነገራችን ላይ እኮ የሚቀጥለው ምርጫ ሊመጣ ሲል እኮ መመዘኛዎቻችን አንዱ መመዘኛ ምን ሰርቷል ነው አይደል ምን ሰርቷል የሰርስጋና ካለ በምርጫ ካርድ ነው ታመሰግን በቃ አዎ በምርጫ ካርድ ድጋሚ ይቀጥል ብለህ ማለት ነው አሁን አንዳንዴ ያው ብዙ ጊዜ በአገራችን የሚታየው በጣም ትልቁ ችግር ምንድነው ልክ የተመረጡ ሰሞን ቀብረር ይሉና 1 አመት 2 አመት በሚጥቀርበት ጊዜ የመሰረተ ልማት ግንባታ ይጀምራል የማይጣል የመሰረተ ድንጋይ የለም በየቦታው የመሰረተ ድንጋይ ተጥሎ ነው የምታየው መቼንም የሚያልቀው አላህ ነው የሚያውቀው ምንም አይነት ነገር አታየም እንደዛ አይነት ነገር ማለት ነውና አሁን ይሄም በርግጥ አመራሮቹም ሲናገሩ የሰማሁት ነገር ነበር እንደውም እኛ ምርጫ ጊዜዋ ሳትመጣና ሳትታልቅብን ጊዜዋ ሄደችብን ይያልን ነው የሚል ከቪዲዮ ላይ የሰማሁት ነገር አለ ምርጫ ስለመጣ ስላልመጣ አይደለም በቃ ይጀምሩ ይስሩ ከዛ በኋላ ሌላም ይመጣው ደግሞ ተተክቶ መስራት አለ የሰሩት ስራ ላይ የሚተማመኑ ከሆነ ቆንጆ ከሆነ የማያዳግም ስራ የሚሰሩ ከሆነ የሚመጣው ሰው ለምን ብሎ ከስክራች ይጀምራል ከጥሩ ነገር ላይ መቀጠሉ አይቀርም አዎ ግን ያው የሰውነት ባህሪ አለ አይደል መመስገን መፈለግ አማ ጥሩ ሰጣል በበርታ ይዞ ምናምን ልትመሰገን ይገባካል ከተባለት ግን ለምን እንደ እኔ ሰራው እንዴት ነው እንደዚህ ያደረከው ይሄን ነገር ሳታማክር ምን ሳታረጅ ተብሎ ያ እንትነህን በጣም ወለታች የሚያወርድ አይነት ነገር ከሆነ ወይም ምስጋና ከሌለው አይሰሩም ለማለት ነው ያም ሆነ ይሄን የሚመዘኑት በስራቸው መሆን መቻል አለበት በስራቸውና ህዝብን ሲያስተዳድሩ ባነሱት ቅሬታዎች መሆን መቻል አለበት ብያምናለሁ ሌላው በአቶ በላይነህ ያነሱት ጋር ስንመጣ እኔ አሁን አንደኛ ደሃና ሀብታምን ማወዳደር መቻል የለብንም ደሃ ተነስተው ሲሄድ ሌላ ቦታ ወነቱን ለመናገር እዚህ ጋር ደሃ ነበር እዛ ጋር የበለጠ ደሃ ነው የሚሆነው
አቶ በላይ መገደ አው በቃ አንደኛ መሬት ዳም ትሆናለህ ሁለተኛ እዚህ ጋር እኮ ቢያንስ ኖሮን የምታሸነፈበት የገነባው ነገር አለ እዚህ ጋር የገነባው ነገር ሙሉ ለሙሉ አብሮ አይሄድም እዛ የዶሮ ማነቂያዎቹን ተመልከት ለምሳሌ የጭቃ ቤት ነው ከላይ ቆጣ አከራይተው ነው ምናምን እሺ ኮንዶሚኒየም ገቡ ኮንዶሚኒየም ገብተው ምን አከራይተው ይኖሩ እንዴ መጀመሪያ እኮ እነዚህ መሰረታዊ ነገሮች ብለን እንምንላቸው ምግብ ልብስ መጠለያ አሉ። እነዛ ነገሮች ላይ የሚቀድመው ምግብ ነው። ወድህ ሲበላ ነው። ከዛ ሌሎች ነገሮች የቱ ጋር እንመተኛው የሚለውን ነገር መታሰበው እኮ የዛን ነው አይደል? ምንድነው ምለብሰው መጥለውን ነገር? አለዛ ቃላትም ለማውጣት ይፈታተናል። ስለዚህ ደሃውን የበለጠ ደሃ ሀብታሙን የበለጠ ሀብታም የማድረግ አዝማሚያ ያለው ነው። እኔ አሁን በላይነህ እንደ እዚህ ጋር ያለው አንድ ፎቅ ቢፈርስበት እርግጠኛ ነኝ ካራቆሬ ጋር በጣም ትልቅ ከዛ የበለጠ ጠፍ ካሬ መሬት ይሰጣዋል የሚሄደው በመኪና ነው ስለገቢው አያስብም ስለምንም አያስብም ስለዚህ ምን ብሎ እንዴት ሆኖስ ተጎዳው ብሎ ሊያወራ ይችላል አይችልም ዳሃው ጋር ግን ብትመጣ ለምሳሌ ዶሮ ማነቂያ ያሉትን አብዛኞቹ የተወሰዱት ፈረንሳይ ለጋሲዮን ነው ጉራራ ኪዳነ ምረት አካባቢ ሄጃ ይቻላል ኮንዶሚኒየሙ አዲስ ኮንዶሚኒየም ነው ነገር ግን እንደዛ ጋር ያሉ ሰዎች አሁን ከዚህ አንስተ እዛ ስታስገባቸው እነኚህ ሰዎች ምን ለመስራት ጭንቅላታቸው ይፈጥራል አብዛኞቹ እድሜያቸው መሄደ ነው አንደ ስለሞት ጉዳይም የተነሳል ያው በኋላን እናወራዋለን ብዬ ስላሰብኩኝ ነው እዛ አካባቢ ያለውና እዚህ አካባቢ ያሉት ነገሮች እንዴት ነው እንዴት አሳልጠውት ነው መኖር የሚችሉት እዚህ ጋር የለመዱት ነገር እዛ መስራት ይችላል ወይ ጉራራ አካባቢ እንደዛ እንደ ዶሮ ማነቂያ የምትሰራው ምንም አንድ ነገር የለም የተለያየ ነው በቃ ያለው ሌሎችንም አሁን እዚህ ግቢ ገብርኤል የሚያነሷቸውን የወሰዷቸው ቦታ አለ እነዛ ሁሉ ነገሮች ሲነሱ አብረው የሚሄዱ ነገሮች መኖር መቻል አለባቸው በጣም በትንሹ እንደ የድርና የሌሎች ማህበራዊ ህይወቶችን ነገሮች ብናነሳ ሌሎችንም ነገሮች ሊሆን ይችላሉ እንደዚህ ባንዴ በጥርፊያ ስታረጋው ችግሩ የጎላንም የሚሆነው ሌላው ስለ ገንዘብ ያነሱት ስለ ገንዘብ ምን ጫንስተው የገንዘብ ምን ጫንስተው እንደው ኬት ተገኝቶ ነው እና እኔ እንደዛ ሲባል እንደውም ያስቃል ምክንያቱም ቴሌ ምንድን ያደረገብን እንዴ ከፍተኛ ጭማሪ አይደል እንዴ ያደረገብን መብራት ጨምሮ ይለ እንዴ ውሃ ጨምሮ ይለ እንዴ ታዲያ መንግስት እዚህ ላይ ለምን እንደ ጨመረው ነዳጅ ጨምሮ ይለ እያንዳንዱ ነገር ላይ እኮ ጨምሯል አይደል እንዴ የጨመረው ያንን ኮሊደር ልማት ነው አይደል እንዴ በቃ ሌላ እኮ ምንም ምን ለይህን ጥያቄ የሚጠይቁ ሰዎች ለምን እንደሚጠይቁን ታቃል ከዚህ በፊት የነበረው ስርዓት ገንዘብ አቅም የላትም ኢትዮጵያ አቅም የላትም በሚል ብዙ የመሰከረ ከመንገዱ ውጪ እንደ አይነት የመሰረተ ልማቶች ብዙ አላየንም ነበር አሁን ያለው ስርዓት መንገድም ይሰራል እንደሚታየው ኮሪደር ልማትም እንደዚህ ይሰራል የተለያዩ ህንጻዎችን እንደዚህ ያስገነባል ሪዞርቶች ምናምን ይሰራልና ብዙ ገንዘብ ኢንቨስት ይደረጋል እዚህ ላይ የሚመጡበት መንገድ የተለያየ ነው በርግጥ ከውጪ በርዳታም ይመጣሉ በብድርም ይመጣሉ የኮሪደር ልማቱን ብቻ እናንሳካልን አንተ ያልካቸው ነገሮች ሊኖሩ ይችላሉ ግን ያለመድነው ነገር ሆነ አሁን እንደ ጥሩ ነገር የሚያነሱት የከተማ አስተዳደር ሰዎችም ይሄ ለኛ ጥሩ ምልክት ነው ቢሉትም በፊት የማይሰራ መንግስት ነው የነበረው ገንዘቡን በላው ተብሎ የሚታማ መንግስት ነበር የነበረው አሁን ግን ይሰራል የገንዘቡ ምንጭ ነው የሚጠየቀው የሆነ አፕዴት ነው ይሄ በራሱ የሚታይ የሚሰራ ነገር ስለሆነ ከዛ ባለፈ ግን የገንዘብ ምንጩ ክብሩ ጠቅላይ ሚኒስትሩ ከዚህ በፊት ምክር ቤት ውስጥ እንዳሉት የማይጠየቅ ግን አይደለም እናንተ ልትጠይቁኝ አትችሉም ባሉበት ደረጃ አይደለም የማይጠየቅ አይደለም ምክንያቱም ተራሶ ብትሆን ይሄን ገንዘብ አታገኝም በኢትዮጵያ ስም ነው የምታገኝ ትክክል ስለዚህ ወዲት መደረግ አለበት እዚህ ላይ ለንግባብ ይገባል የገንዘብ ምንጩ ከየት ነው ከተባለ ከግብርም ያገኙት ከብድርም ያገኙት ለምሳሌ ኮንዶሚኒየም የምንሰራው ተበድረን ነው ብለዋል ምናልባት በኋላ የሳቸውን ንግግር ስንጋብዝ የምናነሳው ነገር ሊሆን ይችላል ስለዚህ በብድርም በግብርም በምንም ግን ትክክለኛ የኦዲት ሲስተም ውስጥ ያለፈ መሆን መቻል አለበት የሚጠራው ቁጥር በጣም ብዙ ስለሆነ ነው የሚያስደነግጠው ለውበቱም ለምንም የሚያወጡት ገንዘብ ቁጥሩ በጣም ብዙ ስለሆነ ሌላም እኮ ጥያቄ የሚጠይቁ ሰዎች አሉ። ይሄ ሁሉ ገንዘብ ለኮሪደር ልማቱ ከመዋል ይልቅ የከተማዋን ነዋሪዎች ኑሮ ለማሻሻል ቢውልስ ብለው የሚጠይቁም ሰዎችም ስላሉ በትክክለኛው የኦዲት ሲስተም ውስጥ ማለፉ የሚጠበቅ ነው። የአይቶ በላይነክ እንደ ግን ጥያቄ ኬታ መጣችሁት አይነት ምንጩ ምንድነው የሚለው ጥያቄ አላዋጡም እንደ ባለሀብቶቹ የሚል ጥያቄ አይ እንደውም ሚገርም ባለሀብቶቹ እንደው ባለ ቅሬታ ሲነሳ የነበረው ነገር ነው የሰማሁት ነገር ምን ነበር መሰለህ ለዚህ ለኮሪደር ልማቱ መኪኖቻቸውን የሰጧሉ ውል ተዋውለው እኮ ነው በገንዘብ እኮ ነው የተዋውሉ ግን በሚገርም ሁኔታ የቀድመው ሁኔታ ቀድመ ክፍያ አልተከፈላቸው
እንደዚሁም ደግሞ ምንም ያልተከፈላቸው ልክ የሰሜኑ ጦርነት ጊዜ መኪናውን ሁሉ ወዝቤ ልኮ ነበር አይደል ለመከላከያ ሰጥቶ ሄዶ ነበር ከመንግስት ከፍላችኋለሁ ብሎ ነው ጦርነቱ ካበቃ በኋላ ይብራችን ይሰጠን ዛሬ ድረስ ልመና ላይ ናቸው ባላብቶቹ እዚህ ጋርም ያለው ኮሪደር ልማት ላይም ያለው እሱ ነው እንደውም ማህበራት የረዱን ነው ብለዋል በተወሰነ መንገድ ማህበራት ያገዙን ነው የሚል የክብት ከንቲባውን የሰማሁት አለ ማህበራት እንደዚህ ለምሳሌ የግንባታ ኢንጂነሪንግ ላይ ያሉ ቀድመ ክፍያም ሳይጠይቁን የተሰራ ነው ብለዋል አሁን እኮ መንግስት ይወል መንግስት ገንዘብን አንድ ገንዘብ ከሌላ ቦታ ከመሰብሰብ በፊት ያለህን ነገር በአግባቡ መጠቀምና መቆጠብ ላይ በጣም ጎበዝ መሆን መቻል ይጠይቃል ምክንያቱም እስቲያቸው አሁን በኮሪደር ልማቱ የፈረሱትን መስመሮች በሙሉ ብታይ አብዛኞቹ ለግረኛ የተባሉት ምን የተባሉት መንገዶች በሙሉ በቢሊየን የሚቆጠር ብር ወጥቶባቸው ተሰርተው ሁለት አመት አልተጠቀምንባቸው እነዚህ የነዛ አዳ ተከፍሎ ሳይበቃ እንደገና ደግሞ አሁን ሌላ አዳ እንደማለት ነው መሻሻል የለበትም አይደለም ሁሉንም በአንድ ጊዜ ላሻሽለው ለለውጠው ብለ ስትል በጣም ይገርማል ለምሳሌ እኔ አሁን ቴዲ ነኝ እዚህ ላይ እንደው የልጅነት ፎቶ አመተብታረግልኝ ጽሜን ብታጠፋ ጸጉሬን ብትጨምር ምናምን እንዴ ማን ነው ሊያቀኝ የሚችለው ይሄን ያህል ኢንቨስት የምታረግብኝስ ምንድነው እያንዳንዱ ኢንቨስት የሚደረጉ ነገሮች በቀስታ ይሆኑ ነው በለውጥ ይሆኑ ነው የገንዘቡ ነገር ያው አው ቀደምም እንዳነሳሁላ አይነት ነገር ነው ቴሌ በከፍተኛ ሁኔታ ጨምሯል መብራት ጨምሯል ውሃ ጨምሯል መንግስት በአግባቡ ግብርን ከመሰብሰብ ብቻ መስራት ይችላል ነበር ግብርን ከመሰብሰብ ብቻ ኢቨን እዳ ሳይገባንም ነው የባንክ ዳው መልሶ እኮ የሚገባ ነው ከመንግስት ከግራኪስ ወደ ቀኝክስ ማለት እኮ ነው ምንድነው አሁን እንደ ትልቅ ነገር አድርገው የሚያወሩ ገንዘብ አሲዘን ነው በጀታችን አሲዘን ነው ምናምን ከግራኪስ ወደ ቀኝክስ ስትከት እጅ ነው በቃ ምንም የተለየ የምታመጣው የተለየ ሳይንስ የተለየ የሂሳብ ስሌት ምናምን አትከትም እዚህ ውስጥ በቃ ይሄ ከየት እንደሚመጣ ህብረተሰቡን በደንብ ያቀዋል ይልቅ ያ የወጣውና የዋለው አንደኛ ሁለተኛ የጥራቱም ጉዳይ አሳሳቢ መሆን መቻል አለበት ለምሳሌ ተሰራ የተባለው ላይ ሳልተመረጥ ጋር ባለፈው ምንድን ነበር የሆነው ክረምት ላይ አላየም እንዴ ትልልቅ ሀገር ባሳይቀር እኮ ማለፍ አልቻለም ሲኖ ትራክ ማለፍ አልቻለም በቃ ያ ነው እንዴ ድሬኔጅ ሳይሰራ የሰራው ነገር ነው እንዴ ልማት ሰርቻለሁ ብለህ የምታወራው የነ ቶሎ ቶሎ ቤት ግርግዳው ሰንበሌጥ አይነት ነገር ነው አንደኛ በጣም የፈጠነና እንትን ይላል ሁለተኛ ደግሞ የኮሪደር ልማቱ አንዱን ጥሎ አንዱን አንጠልጥሎ አይነት ነገር ነው እዚህ ጋር ልማት ሚለውን ይዟል በዚህ በኩል ያለውን ህብረተሰቡን ደግሞ ማያዝ አልቻለም በቃ አሁን በዚህ ጉዳይ እስቲ ጥናት ይደረግ ፒቲሽን ይሰብሰብ ወረቀት ይበተን ጥናት ይደረግ በቃ በጣም ለጻ በሆነ መንገድ ይጠና ምን ያህል ሰው እንደው የ30 ሺህ የሶሻል ሚዲያውን እንትን ተተ ትክክለኛ ሰዎች እዛ ላይ ከመወሉ የሚሆነውን ውጤቱን ማየት ይቻላል እንጂ እንደው በጨፍና ቀጣርጋ በቃ ይሄን ብቻ ነው መሰራ ይሄን ነው መሰራው ተቀበለም አልተቀበለም የሚመጡትን ክራኒዎች አቮይድ ያረኩ ምናምን ብለህ መቀጠል አትችል ያን አይነት ነገር የሚያስኬድ አይመስለኝም ምንም ሳስበው ክራኒዎች የሚጠፉ አይደሉም ግን ክራኒዎች ሁሉ ያሉ ተብሎ ደግሞ የልማት ስራም ደግሞ አይቋረጥም ያው የሚታወቅ ነገር ነው ምክንያቱም ደጋፊዎችም ደግሞ አሉ ሰው ጥናት አጥንተህ ሊበጀኛል ለምትለው ነገር ያዋጣኛል ለሀገሪቱ ይጠቅማል የሚለው ነገር ሊሰሩ ይችላሉ በዛ ደረጃ ሊመልሱት የሚችሉት መልስ ይሄ ነው ብዬ አስባለሁ አቶ በላይነህ ክንዴ ግን ቤቴ ዲፈርስ እንደሆነ ተናግሮኛል ተስማምቻለሁ የሚል አገላለጽ ደግሞ ተጠቅመዋል እርሶ በተስማሙት ልክ ዳሃው ይስማማሉ የሚል ጥያቄ ደግሞ ማንሳት ያስፈልጋል አይደል አሁን እርሶ የሆነ ነገር ቢሆኑ ችግር የለበትም የገንዘብ አቅም አሉት ሁለት ጉድጓድ ያላት አይት እንደሚባል አትሙዝም አስፈላጊ ከሆነ ውጪ ሄዶ መኖር የሚያስችላቸው ይችላሉ ዱባይ መኖር ይችላሉ ይሄ ጥያቄ የቤት መፍረሱ ጥያቄ ከዳሃው አንጻር ሲታይ እንዴት ነው አሁን ደሆቹ ይኖሩበት የነበረው አንኖር ይታወቃል ለሰው ልጅ የሚመጥን አይደለም አንዳንዱ ተውነት ለምናገር እውነት አላችሁ የከተማ አስተዳደሩ ሰዎችም የማይሆን ቦታ ውስጥ ነው የሚኖሩት አሁን እዛ አከባቢ እሳት አደጋ ቢነሳ ብሎ ማሰብ ነው ለማጥፋት አይመችም በጣም የተጠባበቀ ቤት ውስጥ ነው የሚኖሩት ብዙ ውድመት ሊደርስ ይችላል ከዛ አውጥቶ የተሻለ ኑሮ እንዲኖሩ ማድረጉ ትልቅ ነገር ነው ነገር ግን ሁኔታው ደግሞ የሚከድበት አግባብ ደግሞ የራሱ የሆነ አካሄድ ሊኖረው ይገባል አንዳንዴ ለማለት ነው ምንም ማንንም አያደርገንም ከሚል መንፈስ መሆን የለበትም ሰዎችን አሳምነህ ይሄ ነው ጥቅሙ እዛ ቦታ ብትሄዱ እንዲህ አይነት የተሻለ ነገር ሊኖረው ይችላል የሚሰራቸው ስራዎች እኮ የሚበረታቱ አሉ ትምህርት ቤት ሰርተውላቸዋል እዛ እንዲማሩ አንድ ተመሳሳይ ቦታ እንዲያርፉ
የቀጠናውን ሰዎች ተመሳሳይ ቦታ አጣንዲያውጡ አድርገናል ሲሉ ነበር ክብረት ከንቲባው የሚበረታታ ነው ይሄ ሁሉ ግን የፈለገ ነገር ቢሆን የለመዱት ሰፈር እና የለመዱት አይነት የሥራ ሁኔታ ውስጥ የነበሩ ሰዎች በአንድ ሌላ አካባቢ ውስጥ ሲገቡ መቸገራቸው አይቀርም ሁለት ሚሊዮን 3 6 ወር ሚሆን መቸገራቸው አይቀርም እዛ ሲስተም ውስጥ ለመግባት እዛ አካባቢ ካለው ነባራዊ ሁኔታ ጋር ለመላመድ መቸገራቸው አይቀርም ስለዚህ ቀስ ይያሉ ያስተማሙ ቢሆን ይመረጣል የሚል እኮ ነው ያንዳንዱ በነገራችን ላይ ወለ ፈቃደኝነትን በጠይቅ በፈቃደኝነትን በቀላሉ በጠይቅ አብላጫው ሊስማማ ይችላል በርግጠኝነት መናገር አብላጫው ሊስማማ ይችላል አሁን ዝም ብሎ እንደው አንገት አንጠልጥሎ ወስዶ ከመውጣት በዚህ ያልቀን ወጡ የሚለው ነገር ነው ያስደነግጥም ሊያሸብርም በቃ የሆነ በራስ የመተማመን ወይ ደግሞ አገር ውስጥ እንደማትኖር አይነት ስሜት እንዲሰማ ሌላ ቦታ ነው ያለሁት ምንድነው መብት የለኝም ወይ ብላ እንድጠይቅ የሚያደርጉ በርካታ ሁኔታዎች መጡ እንጂ እኮ ዶሮ ማነቂያ ሄደህ ለምሳሌ እናታችን እንደው እንደዚህ ያለ ጭቃ ቤት ውስጥ ከመኖሩ በምንድን ነው የሚተዳደሩት ብለህ ጀምራ አንስተ እንደው በዚህ በጭቃ ቤት ከመኖሩ ለምን የተሻለ ቤት አንሰጥም አለኮ እሰይ ነው ብለው ሊሄዱ የሚችሉት እሰይ ብለው ነው ሊሄዱ የሚችሉት እንጂ ቀጥ ብለህ አንስተ መሄድ እንጂ በአዲስ አበባን እኮ የማይመጥኑ ቦታ ብለን የምንላቸው ዶሮ ማነቂያ ብቻ አይደለም ሰባተኛ ይድ ፍጹም የሰው ልጅ አንኗኗር ወይ ደግሞ እንደው አይደለም በአዲስ አበባ በክልልም በየትኛውም ዓለም መሆን መቻል የሌለበት አይነት አንኗኗር ታያለህ እዛ ጨርቆሲድ ተመሳሳይ ነገር ነው አንዱ ቤት አንዱን ተደግፎ ምናምን የሚኖርበት ነው አንዱ ቤት ዝናብ ሲገባ አብሮ ጎርፍ የሚገባበት ነው አየ ለማት የምታስብ ከሆነ እንደነዚህ ያሉ ተጨናነቁ ሰፈሮችን ቤቶቹን አውጥተ መጀመሪያ ቦታ ማስያዝ ከዛ በኋላ በኮሊደር መስመር በልማቱ ሊሄድ የሚችለው እንደገና በጭኮላ ስታደርግ የምትሳሳተው ስህተትና በርጋታ አድርገ የምትሳሳተው ስህተት የተለያየ ነው በጣም በጭኮልክ ቁጥር የመሳሳት እድልህም በጣም እንትን ነው የሚሆነው በርጋታ የሰራህ ከሆነ ደግሞ እንደዛ የጭኮላውን ጉዳይ ያነሱ አንድ ተሳታፊ ያሉ ጠያቂ ያቶ አበባካሉ የጭኮላውንም የዚህ የፍጥነቱንም ሌሎችንም ጥያቄዎች ክብርት ከንቲባን ጠይቀዋል እሱን ጥያቄ ሰምተን እንመለስና መልካም ምንላቸው ደግሞ እንላለን የትኛውም ተቃዋሚ ፓርቲ ይሄን የኮሪደር ልማት አይቃወም የአሮጌ ከተማ ፍቅር የለብንም ቡትቱ የሆነ ከተማን ፍቅር የለብንም አርባናይዜሽን እየሰፋ ነው የሚሄደው ከተሜነት እየሰፋ ሲሄድ የህዝቡ ቁጥር ሲጨምር ከዓለም ትንጋር መዘመናል ምንም ጥርጥር የለም እኛም እኮ ምንስናናበት የሚሰራው ኮሪደር ነገር ግን የሚሰሩ ልማቶች የሚሰሩት ለሰው ነው ስለዚህ ምን ያክል ነው የተጠናው ከዚህ ከኮሪደር ልማቱ ጋር ተያይዞ ክብርት ከንቲባ ለአዲስ አበባ ህዝብ ቅድሚያ የሚሰጠው ጉዳይ የለም ኑሮ አያሳስበውም የአዲስ አበባ ህዝብ አሁን ያለበት የኑሮ ደረጃ አይታችሁታል ኑሮን ይሄን ማህበረሰብ ከኮሪደር ልማቱ ይልቅ የለት ጉርሱን ሸፍኖ የሚበላበት ነገርስ አያስፈልገውም እየየ ሲዳላ ነው ይባላል ይሄንን ማየት ተገቢ ነው ከዚህ ውጪ የኮሪደር ልማቱ ፕሮግራሙን ጠብቆ ወይም እንደው የጊዜ ይረጥ በያሳ ተነሳ በጣም ጥሩ ነገር ሰርቷል በጣም ውብ ነው በጣም ደስ ይላል የተሰራውም ስራ ውስጥ ቁጭ ብለን ይተያየን ያለው ግን እንዲህ በዚህ ፍጥነት አልተቻኩለም ወይ በእኛ በየመንገዱ አንዳንድ ነገሮችን ይዘው ጀብሎ ሆነው የሚቸረችሩ ወጣቶች የት ሄዱ ሁሉም ነገር ሎክ ተደርጎባቸው እንግዲህ የኢሃፓው አቶ አበባካሉ በቅርቡ ነው ኢሃፓን የተቀላቀሉት የኢዜማው ምንላቸው ራሱ ብዙ ሰው ያስታውሳቸዋል አቶ አበባካሉ እነዚህን ጥያቄዎች ነው ያነሷቸው እንደው በደንብ ቆት መድረግ አለባቸው ያሳውቋቸው አንድ ሶስት ቁም ነገሮች አሉ ይሳቸው ጥያቄ ውስጥ የመጀመሪያው ጥያቄያቸው ምን ያክል ነው የተጠናው ይሄ ጉዳይ የሚል ጥያቄ አንስተዋል ጥናት ተደርጎበታል ወይ አንዳንድ ቦታ ወነቱን ለመናገር እነዚህ ሰዎች ጥናት አድርገው ነው ወይ የጀመሩት ይሄንን ስራ ብለህ እንድትጠይቅ የሚያስገድድ ነገር አለ ተሰርቶ ያለቀ በቃ አምሯል ተውቧል ብለህ እርግጠኛ ሆንክበትን ቦታ እንደገና ቆፍረውት ሌላ ስራ ሲሰሩት አያለ አጥንቶበት ከሆነ እንዴት እንደገና ይቆፍሩታል ትላል ያንንም በመቆፈር ሰበብ የሚበላሹ የሚሰባበሩ የእግረኛ መንገድ ንጣፎች አሉ እንደገና ተቆፍሮ የሚወጡና ሲወጡ የሚሰባበሩ ትቦች አሉ እሱን ደግሞ መጀመሪያ ሰርተ የጨረስከውን እንደገና ቆፍረህ ለመስራት የምታወጣው የሰራተኛ ጉልበት ወጪ ደግሞ አለ ይሄ ሁሉ የህዝብ ገንዘብ ነው እንግዲህ ማባከን አይሆንም ወይ ጥናት አድርጋችሁ ከሆነ የሰራችሁት አንድን ስራ አንድን መስመር እንዴት ሁለት ጊዜ ተሰሩታላችሁ አሁን ዝም ብለን ምንድነው ነገር አይደለም ይሄ ምሳሌ ማምጣት እንችላለን ለምሳሌ
ሰሞኑን እየተቆፋፈረ ያለው እንደ አዲስ እየተሰረ ያለው ተቆፍሮ ከሰንጋትራ ሜክሲኮ ድረስ ያሉት የግረኛ መንገድ በዛ በኮሜርስ በኩልም ይሁን በዚህ በዘመን ባንክ ባለበትም አቅጣጫ በሁለቱም በኩል ከቤራ አንስተህ እዛ ሜክሲኮ አደባባይ ድረስ እስክትደርስ ድረስ ተግባራት ድረስ እስክትደርስ ያለቀ ነበርኩ። የግረኛ መንገዱ ሰፍቶ በደንብ ተሰርቶ የመንገድ መብራቱ ሁሉ ይሐዲሱ መብራት ገብቶ ሰው በደንብ እየተንቀሳቀሰበት ነበር። ድንገት ተመቆፈር ጀመረ። ቆፍሮ አንስተውታል የግረኛ መንገድ ተነጥፎ የነበረው። አሁን ሌላ ደግሞ ፌሮ ያነጠፉ ነው ሌላ አይነት ሊሰሩበት ነው። ይሄ ገንዘብ እየባከነ አይደለም ወይ? አንዴ ጥናት ተደርጎ ወጥ በሆነ መንገድ መሰራት አይችልም ነበር ወይ? ይሄውን ጥናት ተደርጎበታል ወይ የሚለው ያቶ አበባካሉ ጥያቄን እንድታነሳ ያስገድዳል። ሌላኛው ያነሱት ነገር ከኮሪደር ልማቱ ጋር ተያይዞ የከተማው ኗሪዎች ኑሮ መሻሻል ላይ የፕራዮሪቲ ጥያቄን ያነሱት። ጠቅላይ ሚኒስትሩም በተደጋጋሚ ይሄን ጥያቄ ይጠይቃሉ። ኢትዮጵያ የሚያስፈልጋት ችግኝ ነው ሰላም ነው የሚል ጥያቄ ፕራዮሪቲ ጥያቄ እንደሚነሳላቸው ሁሉ አሁን ለከንቲባውም አዲስ አበባ የሚያስፈልጋት የኮሪደር ልማት ነው ወይስ ኑሮ ውድነትን ማረጋጋት ነው የሚል የፕራዮሪቲ ጥያቄ ነው የተነሳላቸው። እኔ ከዚህ አንጻር ውነት ነው በርካታ የኑሮ ውድነት ችግሮች እንዳሉ ይታወቃል። ህዝቡ በጣም ኑሮ ጫናው የከበደው እንደመጣ ይታወቃል። ትራንስፖርት ይጨምራል ያለው መብራት ውሃ ይጨምራል ያለው ሌሎች መሰረታዊ አገልግሎቶችም ይጨምራሉ ያሉት። ይህንን መቋቋም እንዲችል የከተማው ኗሪ ምናልባት የከተማ አስተዳደር ሰዎች የፖሊሲ ማሻሻያዎች ሊያደርጉ ሊያስፈልጋቸው ይችላል። ምናልባት ኢኮኖሚስቶች ይሄ ነገር ላይ ብዙ ሊሉ ይችላሉ። እንዲህ አይነት የኢኮኖሚ ማሻሻያ ቢደረግ ለኑሮ ጥሩ ነው የሚሉ አቅጣጫዎች ሊያስቀምጡ ይችላሉ ምክር ሀሳብ የሚቀበሉ ከሆነ ሰዎች። ግን ከዛ ባለፈ ያለውን የኑሮ ጫና አሁን ያለውን የኑሮ ጫና ለመቋቋም አትሊስት መሯሯጥ አለብህ አይደለ? መቼም ዝም ብለህ ስትሞት ራስን አታይም። ጎርሶ ለማደር መሯሯጥ አለብህ። ለመሯሯጥ የሚያስፈልግ ትልቁ ነገር ሰላም ነው። አሁን አዲስ አበባ ውስጥ ሰላም ነው ብለህ አርፈህ ልትቀመጥ አትችልም። ሌላ ቦታ ሰላም ሳይሆን አዲስ አበባ ውስጥ ያለ ነዋሪ የሰላም እረፍት ሊያገኝ አይችልም። ይሄኛውን እረፍት የሚሰማውን ሁኔታ ለማምጣት መንግስት መጀመሪያ መስራት አለበት። ሰላም ከሆነች ኢትዮጵያ የአዲስ አበባ ሰው ሌላ ቦታ እኮ እንዲህ አይነት ችግር አለ ብሎ ከመጨነቅ የሚያርፍ ከሆነ ለዕለት ጉርሱ የሚያንስ አይመስለኝም ማንኛውም ሰው። መቼም ፈልጎ ድሃ የሚሆን ሰው የለም፣ ፈልጎ የሚራብ ሰው የለም። አቅሙ ባለችው ልክ ተሯሩጦ የዕለት ጉርሱን ለመሸፈን ሁሉም ሰው ይጣጣራል። የከተማ አስተዳደሩ ሊያሻሽላቸው የሚገባቸው ፖሊሲዎች እንዳሉ ሆነው ሰላም ግን ከሆነ አገርም አዲስ አበባም እንደ ከተማ ሰላማዊ ሁኔታ ከተፈጠረ ሰው ተሯሩጦ የዕለት ጉርሱን ማስታገስ አይከብደውም ብዬ አስባለሁ። ስለዚህ ሰላሙ ሊታሰብበት ይገባል። ሌላ አልተፋጠነም ወይ የሚል ጥያቄ ያነሱት ነው። ቅድም ስትነካካው ነበር እንደ ፕሮጀክቱ የጥራት ችግር ከሌለው በስተቀር መፋጠኑ ላይ ጥያቄ አታነሳ። ምክንያቱም ባጠረ ጊዜ ፕሮጀክት ማለቅ የኤፊሽንሲ አንዱ መለኪያ ባጠረ ጊዜ ኢኮኖሚካሊም ብዙ ንብረት ሳይወድም ይሄንን ነገር ማሳካት መቻል ትልቅነት ነው፣ ይበረታቱ ይገባል። በዚህ ነገር ግን ሲፈጠን የሚስተዋሉ ደግሞ ችግሮች አሉ። ቀደም አንተ ያነሳቸው ችግሮች አሉ። ሌላ ትልቁ የዚህ ሰዓት አሁን ወቅቱ ላይ ያለው ትልቁ ችግር ምን መሰለ? አዲስ አበባ ውስጥ በተመሳሳይ ጊዜ በርካታ የኮሪደር ልማት መስመሮች ተጀምሯል። በጣም በፍጥነት እየተሰሩ ነው። በዚህ ፍጥነት ውስጥ በጣም በርካታ ቤቶች እየፈረሱ ነው። ተከራዮች እየወጡ ነው፣ ቤት ለቀው እየወጡ። አዲስ አበባ ውስጥ አሁን የሚከራይ ቤት ከፍተኛ እጥረት አለ። ምክንያቱም አንዴ ነው የወጡት፣ አንዴ ነው የለቀቁት። ቀስ እያለ ቢሆን አንዱ አንዱን እየተካ እየተተካካ የሚሰራውንም እያከራየ እንደዚህ ሊያልፈው ይችል ነበር። አሁን ግን ሁሉም ተከራይ እኩል ለቀቀ፣ ሁሉም ተከራይ እኩል መፈለግ ጀመረ። በዚህ መሀል የቤት ኪራይ ኑሮ ዋጋውም ይነራል። ፈልጎ ማግኘቱም የመክፈል አቅም እንኳን ቢኖረህ ያንን የሚከራየውን ቤትም ፈልጎ የማግኘት ቻንሱ ራሱ ላይኖር ይችላል። ስለዚህ ከፕሮጀክት አንጻር ምናልባት ከአፈጻጸም አንጻር መፍጠኑ ጥሩ ቢሆንም እንዲህ አይነት ደግሞ ኬዎሶችን ሊፈጥር ስለሚችል ምናልባት በሂደት በደረጃ አንዱ መስመር ሲያልቅ ሌላውን መጀመር እንዲህ የሚያቃልሉ አይነት ሜካኒዝሞችን ቢጠቀሙም የተሻለ ይመስለኛል። በነገራችን ላይ እሱ ብቻ አይደለም። አሁን የምታያቸው ነገሮች እያንዳንዱ ከስራህ ቀጥሎ እየመጡ ያሉትንም ተጽዕኖ ማየት መገምገም ተገቢ ነው ብዬ አስባለሁ። ማየት መገምገም ተገቢ ነው። ምክንያቱም ስራ ስትሰራ ዝም ብለህ ስራውን በምን ያህል ፍጥነት በምን ያህል ጥራት ሰራው ውጤታማ ነው ብለህ የምትለው ተጽዕኖ የሚያሳድር ነገር ከሌለው ነው።
በቃ ተጽኖን ዜሮ ላታረጋው ትችላለህ 0% ላታረጋው ትችላለህ ግን በpercent በጣም ዝቅ ካደረከው ያ አንድ ያፈጻጸም ብቃትን የሚያሳይ ነገር ነው አሁን አዲስ አበባን አዲስ አበባ ያሰኛት እኮ ይሄ የህንጻው የህዝቡ ብዛት የምናምን ምልልሱ ብቻ አይደለም በጣም አንድና አንድ ነገር በጣም ብዙዎቹ ያላስተዋሉት በክልል ከተሞች የሌለ በለሊት ተነስተው ወደ ለስራ የሚሮጠው ሰው በለሊት ተነስተው የቤትኛው ማቅጣጫ ተመልከተ ተከታተል እስቲ በየትኛው መስመር ላይ የትራንስፖርት ችግሮቹን የህዝብ በለሊት 12 ሰዓት 11 ሰዓት ተኩል ጀምሮ 10 ተኩል ጀምሮ ለሊት ሰው ሲወጥ ሲመጣው ያ ነገር ክልል ብቻ አይደለም በነገራችን በጣም የገረመኝ እሱ ነው እኔ ከአዲስ አበባ ብቻ መላ አገሪቱን ኢትዮጵያ ውስጥ ያሉትን ሁሉንም ከተሞች የማየት እድል አጋጥሞኛል በዚህ ስራ በሚገርም ሁኔታ አብዛኛው ሰው 1 ሰዓት 2 ሰዓት ተነስተ ረጋ ብሎ ምናምን ሲሄድ ነው የምታየው እንደ አዲስ አበባ ትርምስ እንደ አዲስ አበባ በለሊት ተነስተ በምሽት ምናምን አጣይም ያ ኢኮኖሚውን አንደኛ ያንቀሳቅሰዋል ተመልከት መላ ኢትዮጵያ ውስጥ ካለው ኢኮኖሚ በጣም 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 አብላጫውን የሚያንቀሳቅሰው የሁሉም ተደምሮ የአዲስ አበባ ነው አክል ይሄ የሚያሳይ አዲስ አበባ ውስጥ ያለው ከደሃ እስከ ሀብታም መካከለኛ ገቢ እስካለው ድረስ ያለው ለስራ ያለው ተነሳሽነቱን ሩጫውን ኑሮን ለማሸነፍ የሚያደርገውን እንቅስቃሴ ነው ይሄም እቺ ትንንሽ ብለን የምንላቸው ድሆቹ የሚያነሷት የሚሯሯጧትም ነገር ነች ኢኮኖሚው ላይ የራሱን የሆነ አሻራ አሳርፎ መለወጥ ይቻላል ማለት ነው ስለዚህ የነዋሪነቱን የኑሮ ሁኔታ አትመዝኑም ወይ በጣም መመዘን ያለበት ነገር ነው እንደውም ሰሞኑን አንድ ዓለም አቀፍ ተቋም ያወጣው መረጃ አለ ኢትዮጵያ በደህነት ከተጫናቸው ሀገራት እና ዜጎቿም የተከፋይነታቸው መጠን በጣም ዝቅተኛ እንደሆነ አሳይቷል እንግዲህ ህንጻና መንገድ ብቻ ገንብተህ አገር መለወጥ ካልቻልክ ሰው ጭንቅላት ላይ ደግሞ በጣም መስራት መቻል አለበት ማለት ነው ሰው ገቢ እንዲያገኝ መለወጥ መቻል መስራት መቻል አለበት ማለት ነው ገቢው የተሻሻለ ህዝብ ሲሆን ነው የበለጠ ለማንኛውም ነገር ንቆ የሚሆነው ንጹህ የሚሆነው በዚህ ረገድ የነዋሪው ኑሮ ተለውጧል አልተለወጠም ቤት መቀየር እሱ መለወጥ ኑኖ መለወጥ አትለውም ያው በድጎማ እኮ ነው በድጎማ ራስህ ታግለ የሆነ ውጤት ላይ ስትደርስ ነው እንጂ ሰብሲድ በሚደረግ የኮንዶሚኒየም ቤት ገብተህ ነቲንግ እሱ የህይወት ለውጥ ልንለው አንችልም ኢትዮጵያ ውስጥ ነው በነገራችን ላይ የቤት ሁኔታ ኢሹ የሆነው በጣም ጎረቤት ሀገራት እና ኬንያ ብትሄድ ዩጋንዳ ሱዳን ምናምን ብትሄድ የቤት ጉዳይ ኢሹ አይደለም መንግስትም ማህበራትም ሌሎችም በጣም ይረጫል በጣም በኃይለኛው በብዛት ይሰራል በቃ ይሰራል ከዛ በኋላ ማታ ዛሬ ብትወጣ ለነገ ጧት ወይ ደግሞ 10 ሰዓት ወጣ 12 ሰዓት ቤት ለመከራየት አትቸገር ያው አቅም በፈቀደ መጠን መንግስት እሱ ላይ ነበር መስራት የነበረበት እንዴ በነገራችን ላይ እኮ ቤት ማግኘት እኮ የመብት ጉዳይ እኮ ነው በልመና በመንግስትን አባቦ ብለ ሊጠየቅ የሚገባ አይደለም ግን ኢሹ ስለሆነ ለማግኘትም በጣም ከፍተኛ ስለሆነ ህዝቡ መንግስትን በመለመን ሂደት ላይ ነው ያለው እንጂ ልክ ልብስ መጠለያና ምግብ መብት እንደሆነ መናገር መጻፍ መብት እንደሆነ ቤት ማግኘትም መብት ነው በሀገር ይሄንንም አብዛኛው ህዝብ ስንቱ አስቦታል ስታይ በጣም የሚገርም እንትን ነው እና የነዋሪው ኑሮ በጣም ከፍተኛ ያላማከለ ያኗኗር ስታይል ውስጥ ነው ያለው በዛ ላይ በኑሮ ውድነት ላይ እንዲ ግራም ያጋባ ነገር አመጣ አንስተህ እዛ ስታረገው አሁን እዛ እጅ ምንድነው መሰራው ብሎ እኮ ነው የሚለው ለምሳሌ አሁን ዓለም አብዛኛው በኢንተርኔት ላይ ነው ቴክኖሎጂ ምን ተጠቀመው አይደለ ኢንተርኔት ቢጠፋ ምንድነው ምን ሆነው በቃ ቀጥ እኮ ነው እጃችንን አጣምረናል አይደል እኔ እናንተ ምናወራውም ህዝቡም ያይንም እናምን ሌላው ነገር ሁሉ የለም ይቆማል ለዛ ነገር ቀድሞ ዝግጅት መደረግ መቻል አለበት ኢንተርኔት ሲቆም ቀጣዩ ምንድነው በሚንድነው ምንሰራው በሚንድነው ምንኖረው እንደሚባለው እዚህ ጋርም ያለውን ሰውን ዳሃውንም ሌላውንም ስታነሳው እንዴት ነው ማረገው ኑሮን እንዴት ነው ለውጥበት የሚችለውን ነገር ሚለውን ማንሳት ተገቢ ነው ሌላው አሁን በጣም የማhall አብዛኛው ከተማ ወደ ሸገር ሲቲ ገብቷል ቆየ ፈጭ ያሉ ጓደኞች አሉኝ በየቀኑ ከሃያ አይሱዙ በላይ እቃ እየተጫነ ይገባል ነው በየቀኑ ይሄ የሌሎቹ ሸገር ሲቲዎችን ሳማክል ማለት ነው የሌሎቹን ብትጨምር ደግሞ በቃ በጣም ብዙ ነው አዎ እዛ እንግዲህ ሸገር ሲቲ ደግሞ መኖር ፍላጎት ይኖራቸው አይታወቅም ምክንያቱም
አንዳንዴ እዛ ያለ ቢሮክራሲና እዚህ ያለ በጣም ካናኗር ስታይል ጋር ከብዙም ጋር ይለያል። ሌላው ካነሳው ዘንዳ ደግሞ በጣም የብዙዎችም ጥያቄ የሆነው ይሄ እግረኛው መንገድ ይሰራ ከነበረበት አሁን ደግሞ በሲሚንቶ ብቻ እየተደረገ እየተሰራ ነው ያለው። በነገራችን ላይ የሲሚንቶ ረጅም ዕድሜ ሊቆይ ይችላል፣ ነገር ግን ይችላል ደረጃውን አይፈነቃቀልም ይመስለኛል ኮንሴፕታቸው አንድ እሱ ነው። ነገር ግን እቺ መሃል ላይ እኛኮ በግራችን ስንሄድ መሃል ላይ ቢጫም እንተናለች እሷ ምንድነች? ብዙ ሰው ማይረዳት ማቃት አይደለ? ለጌጥ አይደለም የተደረገችው። አይነ ስውራን በሷ እየተመረሱ መስመሩን ይዘው እንደሄዱ ነው። ይሄኛው ሲሚንቶ ላይ ያለው አይ አይነ ስውራንስ ብለን የምንላቸው አካል ጉዳተኞችን ያማከለ ነው ወይ? ያኛውም ላይ ችግር አለበት። በመርተህ ወስደሃቸው መዳረሻው ገደል ይሆናል፣ መዳረሻው ኤሌክትሪክ ፖል ይሆናል፣ ሄደ ትጋጫለ። ያ ሁሉ አለ። በሀገራችን በጣም በርካታ አካል ጉዳተኞች አሉ። እነሱን ያማከለ ነው ወይ ለማቱን ብለ መታሰብ መቻል አለበት እንጂ በገና ለገና ስለገነባህ እናንተ ስላደረክ ብቻ ነው። እነዛ ነገሮች በጣም መስተካከል መቻል ያለባቸው ናቸው ብዬ ነው ማስበውና ነጋዴውም እኮ እንደ ልቡ ሮጦ ምን ብሎ ሰርቶ የሚገባው እና የሚለወጠው ነገሮች በተቀራራቢ መንገድ ሲሆኑ ነው። ሌሎችም ዓለማት ሌሎችም ሀገራት ለምተዋል። ነገር ግን በእንደዚህ አይነት ሁኔታ አይደለም፣ በሂደት ነው እና ያ ሂደቱ ላይ የበለጠ መሰራት መቻል አለበት ነው የምለው እና የአቶ አበበ ጥያቄ ተገቢም ነው። ያው መንግስት ጨከን እንበል ሲል እኮ የሚጨክነው በድሃው ላይ እኮ ነው። በነገራችን ላይ ይችን ጨከን ብለን ምናምን ብለው ተናግረዋል ከንቲባ። ማ ላይ ነው የሚጨክም? ድሃው ላይ ነው። ሀብታሙ ብዙ አይነካም፣ የታወቀ ነገር ነው እና ጥያቄው ተገቢ ነው የሚል እምነት ነው ያለኝ። በጣም አሪፍ። ሌላኛው ንግግር ያደረጉት እዚህ መድረክ ላይ አቶ ግርማ ሰይፉ ናቸው። አቶ ግርማ ሰይፉ የአቶ አበበ አካሉ የቀድሞ ባልደረባ ናቸው። አሁን ምክንያቱም አቶ አበበ አካሉ ኢህአፓ ደግሞ ስለተሸጋገሩ የሰጡት አስተያየት ጥያቄ አይደለም። እንደውም በግልጽ የተናገሩት እሳቸው የኮሪደር ልማቱ ፋን ነኝ ደጋፊ ነኝ ብለው ነው የተናገሩት እና እንደዚህ አድርጉ እንዲያትሆኑ ብሎ ለመናገር እንደ ደጋፊነቴ ከኔ አይጠበቅም ብለው ግን ደብል ስታንዳርድ አለ ብለው ምናልባት አቶ አበበንም ወረፍ የሚያደርግ አይነት በሾርኔ ነካ የሚያደርግ አይነት አስተያየት ሰጥተዋል። እስኪ ለሁሉም አስተያየቱን እንስማ እንዳደረግ እንመለስ። ብዙ እንትኖች ደብል ስታንዳርዶችም የሚታዩ አሉ። ለምሳሌ አንዳንዶቹ በህገ ወጥ መሬት ወረራ ላይ ከፍተኛ ወቃሽ ከሳሽ የሆኑ ሰዎች ህገ ወጥ ግንባታ ሲፈርስም ይጮሃሉ። ስለዚህ አሁን ይሄ ደብል ስታንዳርድ። ስለዚህ ወረራን መከላከል ቋሚ የሆነ አቋም ያለው ማንም ሰው ወይም ዜጋ ህገ ወጥ ግንባታን ማበረታታት የለበትም። ህገ ወጥ ግንባታ ሲፈርስ ትክክል ነው ብሎ መቆም አለበት፣ ወይ ደግሞ ሁለቱም ጊዜ ዝም ነው ማለት ያለበት። ሶ እንደዚህ አይነት ነገሮችን በግልጽ አውጥተን መነጋገርና እንትን ማድረግ ይፈልጋል። እኔ ያው በኮሪደር ልማት ፋንነቴ ከጅምሩ ስለሚታወቅ በዚህ ጉዳይ ላይ ጠቀሜታውን ጉዳቱን እንደዚህ እያልኩኝ ልናገር አልችልም። አንድ ግን እንደ ምክር ለሁሉም ሰጥቼ ባቆም ደስ የሚለኝ፣ አንደኛ ተፈናቃይ የሚል ቃል መጠቀም ብናቆም። አስተያየት ከሰጡት ሰዎች ውስጥ ተፈናቃዮች እያሉ እኔ እስከማውቀው ድረስ አንድም የተፈናቀለ ሰው ከቀበሌ ቤት ኮንዶሚኒየም ደርሶት ኮንዶሚኒየም ሲደርሰው ፌሽታ እንኳን ደስ አለ ይባል የነበረ ሰው እድል በሩ ላይ ዝም ብሎ ጣ ሳይወጣ በር ላይ ሲመጣለት አብሮ በጋራ ፌሽታ ነው ማድረግ ያለበት። ሶ እነዚህ ሰዎች የሄዱበት ቦታ ጋር ሄዶ ማጣራት የሚቻልን ነገር አይ እንደዚህም እኮ አይነት ነገር አለ ብሎ በግምት ወደ ወቀሳ ከመሄድ ወደ ሳይት እየሄዱ ተነሽ የነበሩትን የፒያሳ ሰዎችን እንደዚህ እየሄዱ እያነጋገሩ እንትን ማድረግ። ይሄ ማለት ግን በምንም አይነት ሁኔታ እዚህ ላይ ችግር የሚፈጥሩ ሰዎች አልነበሩ ማለት አይደለም። ግን እነዚህ ትልቁ ችግር ምናልባትም ከኮሪደሩ ጋር ብዬ የማስበው እንደዚህ አይነት ችግር ሲፈጥሩ የነበሩ ሰዎች ላይ እርምጃ እንደሚወሰድ አውቃለሁ፣ ማስተካከያም እንደሚሰራ አውቃለሁ። ይሄ ግን በትክክል ኮሚኒኬት አይደረግም። ይህንን በትክክል ኮሚኒኬት ማድረግ ያስፈልጋል። እንደዚህ አድርጎ በዚህ ኮሪደር ላይ እንዲህ ሲያጭበረብር የነበረ ሰው እንደዚህ አይነት እርምጃ ተወስዶበታል የሚለው ለህዝብ ኮሚኒኬት ቢደረግ ህዝቡ ቅሬታውንም ሲያቀርብ የሚሰማ መሆኑን ያውቃል ማለት ነው። ለማጠቃለል እኔ ለምሳሌ አሁን በማስተባበርበት ኮሪደር ውስጥ ቅሬታ ያለው ማንኛውም ሰው መጥቶ ለእኔ መንገር ይችላል። እርምጃ ካልተወሰደ እኔ ነኝ ኃላፊነት ነው።
አቶ ግርማ ሰይፉ እንግዲህ ተናገሩት ይሄ ነው ደብል ስታንዳርድ አለ ብለዋል። ደብል ስታንዳርድ አለ የህግ ወጥ የሆኑ ቤቶች ሲገነቡ አግባብ አይደለም የሚል ጩኸት የሚጮሁ ሰዎች ነበሩ። ኢዜማ በጣም ሰፊ ጥናት አድርጉ ህግ ወጥ የመሬት ወረራ አለ ብሎ ለመንግስት አቀርቦ ጥሩር ምጫ እንዳስወሰደ ይታወቃል በፓርቲ ደረጃ። ያ ሲሆን ደግሞ አቶ አበባ ካሉ በጣም ትልቅ ተሳትፎ የነበራቸው ናቸው። በቅርቡ እንደውም ሲያነሱት ነበር አንድ ኢንተርቪያቸው ላይ እንደዚህም አድርገን እናውቃለን ከመንግስት ጋር መስራት ማለት እንዲህ ነው ወንጀለኞችን መሬት ወረራ የፈጸሙ ሰዎችን ቅጣት እንዲያገኙ ማስደረግ ነው በፓርቲ ደረጃ ይሄን አድርገናል ብሎ ሲናገሩ ነበር። ህገወጥ ግንባታ አይኑር ብላችሁን ስትጮህ የነበራችሁ ሰዎች አሁን ህገወጥ ግንባታ ሲፈርስ እንዴት ትጮሃላችሁ ብሎ ደግሞ የመልስ ምት አይነት ነው የሰጧቸው አቶ ግርማ ሰይፉ። ስለዚህ ደብል ስታንዳርድ አለ ብለዋል። የኮሪደር ልማቱ ፋን እንደሆኑ ገልጸዋል። ተፈናቃይ መባል የለበትም ደግሞ ብለዋል። አንዳንድ ሰዎች አሉ የተፈናቀሉ ሰዎች ከካዛንቺስ የተፈናቀሉ ከዶሮ ማነቄ የተፈናቀሉ ይያሉ ኮት የሚያደርጉት ጉዳዩን ሰዎች አሉ። ኢንፋክት ተፈናቃይ አይደሉም እነሱን ለመናገር ተፈናቃይ አይደሉም ማለት ግን ችግር የለም ማለት አይደለም። ቅድም ያነሳናቸው ችግሮች ከዛ አንፃር ሊታዩ ይገባል እንጂ የሆነ ታጣቂ ኃይል መጥቶ አፈናቅሏቸው እንደዚህ ዘርፋቸው ምናምን አይደለም እነዚህ ሰዎች የተነሱት። እነት ለመናገር ከፕላስቲክ ቤት ውስጥ ከመኖር ኮንዶሚኒየም ቤት ውስጥ ወደ መኖር መሸጋገር መፈናቀል አይደለም። ጥሩ ነው ችግሮች የሉም አይደለም አሁንም ችግሮች አሉ በሂደት ሊስተካከሉ ይገባቸው ችግሮች አሉ ግን መፈናቀል አይደለም። በላስቲክ የሚኖር ሰው ደና ቤት ውስጥ መኖር በጋራሽንት ቤት ከመጠቀም የራስን ሽንት ቤት መጠቀም መቻል ማለት ይሄ ለአንዳንድ ሰው ህልምም የነበረ ችግር ነው እነተ ለመናገር ከዛ ተነስቶ ወደ ተሻለ ሁኔታ ውስጥ መግባት መፈናቀል አይደለም። ግን አልተፈናቀሉም ብለን ቋንቋውን ማስተካከል ብቻ ሳይሆን የሚሄዱበትን መንገድ ማስተካከል ያስፈልጋል። ለስነ ልቦናቸው በመጨነቅ ቀድሚያ በመንገር በሁለት ወር በሶስት ወር ማጣደፋ እንዳንዴ አግባብ አይደለም። ረዘም ያለ ጊዜ ተሰጥቶ ተዘጋጅቶበት የስነ ልቦና ዝግጅት አድርገው ቢሆን ይመረጣል ለማለት ጭምር እንጂ ከዛ ውጪ ተፈናቃይ አይባልም ካሉ በኋላ ያሉት ሌላ ነገር ምንድነው እንደ ጥያቄ ያነሱት የሚቀጡ ሰዎች ኮሚኒኬት መደረግ አለባቸው ለህዝብ ሲቀጣላ ይቀጣሉ አቃለው ግን ለህዝብ ይሄ ኢንፎርሜሽን አይደርስም የሚል ነገር አንስተዋል። በዚህ መሃል በትክክል ሊታሰብበት የሚገባው ጉዳይ ይሄ የኮሪደር ልማቱን ተንተርሰው የግል ሀብታቸውን የሚያሳድዱ ሰዎች ሞልተዋል። ከዚህ በፊት አንድ ሰው እንደውም ለደታ ክፍለ ከተማ ውስጥ ይመስለኛል ላንድ ባለ ሀብት መሬት ለማስለቀቅ ብሎ የኗሪዎችን ቤት ያለ ፈቃድ ሲያስፈርስ የነበረ የቀበሌ አስተዳደር ከስካይላይት ሆቴል ተይዞ ሲወጣ አስተውለናል። አሁን ያ ህዝቡ ያየው ነው እንግዲህ ህዝቡ ያላየው ተደብቆ ይቀር ወይ ያልተያዙ እንደዚህ የወረዳ የቀበሌ አመራሮች በክፍለ ከተማን በከተማ አስተዳደርም ደረጃ ሊኖሩ ይችላሉ። እነዚህ ነገሮች ተከታትሎ ስርዓት ማስያዝ የከተማ አስተዳደሩ ትልቁ ስራ ነው ሊሆን የሚገባው። ህዝብ እንደዚህ ሊሁ ለልማት ከሆነ ይሁን ብሎ የተቀበለው ያለውን ነገር እነዚህ ባለ ስልጣናት ለራሳቸው ጥቅም የሚያውሉት ከሆነ ታጥቦ ጭቃ ነው የሆነው። ከሌላው ጊዜ በምን ተሻለ? የሌሎቹ ትልቅ ኃጢያት ተደርጎ ይወራ የነበረው እኮ የራሳቸውን ገንዘብ አካበቱ ስዊዝ ባንክ ገንዘባቸውን አስቀምጡ አልነበረ? ትልቁ ወንጀላቸው የምርጫ ጊዜ እንኳን ወረቀት ይበተን ነበር እንትና እንደዚህ እንጻለው እንትና እንደዚህ ድርጅት አለው እየተባለ ያንን ነገር መልሰንም እንደግም ከሆነ አሁን በኮሪደር ልማት ሰበብ እንደው ታጥቦ ጭቃ ነው የሆነውና የአቶ ግርማ ሰይፉ ይሄኛው ሐሳባቸው ሚጣላል መሰለኝ እንደለማ። አዎ እኔ በአቶ ግርማ ባወሩት በሁሉም ላይ ሳይሆን ዝም ብዬ አንድ ሁለት ነገሮች ብቻ ነው ማለት የምፈልገው አቶ ግርማ ጉዳይ። አንደኛ ይሄ በደብል ስታንዳርድ ባሉት ጉዳይ ላይ ነው የኖሩበትን ህይወት ነው እንግዲህ እሳቸው አሁን እየነገሩን ያለው በአቶ መለስ ዘመን እሳቸው እንደ ደብል ስታንዳርድ የምትሆኑ አላችሁ የፓርላማ አባላት ተብለው ይነገሩ ነበር። በውጪ ሌላ ተሰራላችሁ እዚህ ሀገር ውስጥ ደግሞ ሌላ ተሰራላችሁ ተብሎ ያን ነው መልሰው ያመጧትና አንዳንዴ አያህ እንደዚህ የኦፖዚሽን ፓርቲ ውስጥ ያሉትን ሰዎች ምክር ቤት ውስጥ አመጣ ስታስቀምጥ በዛ ልክ ለሚነሱ ጥያቄዎች የሚመልስልህ ያ ይሆናል። በቃ አንተ እዛ ውስጥ አትገባ ዝም ብለህ እንትን ታደርጋለህ። ስለዚህ የኖሩበትን ነው እሳቸው በተቃዋሚ ፖለቲካ ፓርቲ አባልነት ነው የሚታወቁት። አሁንም የኢዜማ ተወዳድረው አሸንፈው ነው የአዲስ አበባ ምክር ቤት አባል የሆኑት እንጂ ብልጽግናን ወክለው አይደለም። አሸንፈው አይደለም ያው መንግስት
አቃፊ ነኝ ያው ግን እንትን አድርጓቸዋል ያምን ሄጩ ሆነው ሄዱበት አካሄድ ነበር መንግስት ያው እንዳልከው ነው አቃፊነቱ አብረን መስራት እንችላለን የሚለውን ለማሳየት አዎ እንደዛ አይነት አካሄድ ሄደው ነው ስለዚህ በተቃዋሚ ፖለቲካ ፓርቲዎች ውስጥ ያሉት ወይም በሌላ ፓርቲ ውስጥ ያሉትን ሳቢዎችና አይታዎች መልስ ለመስጠት ካቶ ግርማ የተሻለ አለ ብዬ አለልም እንደውም ክብርት ከንቲባው ተናግረው ከሚያስቀይሙ እሱ ተናግረው ቢያስቀይም የተሻለ ይመስለኛል በአንድ በኩል ምለው ነው ምለው በሌላ በኩል ያው እሳቸውም በአንደበታቸው ተናግረዋል አስተባባሪ ስለሆኑ መጀመሪያ አመነህበት ነው ለማስተባበር የምትገባው ስለዚህ አስተባባሪ ናቸው ባይደግፉት ነው የሚገርም አዎ ባይደግፉት ይገርም ነበር ነው ምለው ተለዋጭ ቢሆን ከዛ ውጪ ግን ይሄ ተፈናቃይን በል የልማት ተነሽን በል ምናምን ምንም ብታሽ ሞኖ ምን ብታረገው ምንም ለውጥ ሊመጣ አይችልም ምን ያሁን ምንድነው አንድ የሚባል አባባል አለ ዝንጀሮን ምንም ብትኩላት ያው ነች የሚባል ነገር አለ ይሄን ያልኩበት ከምን ተነስተው ነው መሰለህ ለምሳሌ በላስቲክ ቤት ያሉት እኮ በላስቲክ ቤት መሆናቸው የቤቱ ደረጃ የወረደ ዝቅ ያለ ቢሆንም ግን ምን እየሰራች ነበር የምትኖረው ምን እየበላች ነበር የምትኖረው አሁን የምትሄድበት ቦታ ያንን ነገር እየሰራች መብላት ትችላለች ወይ የሚለውን ጥያቄ ማንሳት አንደኛ ተገቢ ነው ሁለተኛ ደግሞ ቤት ውስጥ ለምሳሌ እዚህ በነበሩት አንዳንዱ ቤት ተነስተው ሲሄዱኮ ባለ አንድ መኝታ ቤት 6 ሰው ግቡ የተባለ አለ 6 ሰው ምን ዶርም ነው አልጋ ደራርበ ነው ግማሹን በረንዳ አስተንግተ ነው እንዴት አርገ ነው የምታረገው እንደገና ያቅመ ደካማዎችም ጉዳይ ላይ ቅድሚያ መሰጠት ያለባቸው ብዙ የሚነሱ ኢሹዎች አሉ። አንድ ደረጃ ሳይወጡ 60 አመት 70 አመት 80 አመት የኖሩትን አዛውንት ሶስተኛ ፎቅ አራተኛ ፎቅ ብትወስዳቸው ምንድነው ሊሆን የሚችለው ነው? እንደዛ ነገር እንትማ ማስተካከል ይሻላል ወይንስ እንደገና ልክ በእንትን ጊዜ እናሸንፋለን ነው ሸናቸው እንደተገዳደረ በተፈናቃይና በልማት ተነሽ ይያልክ ብለህ እንት ምታረገው ነገር አይደለም ሄደ ሰዎችን መጠየቅ በርግጥ አንድ ነገር ነው በጭቃ ቤት የኖረ ግንብ ቤት ሳይ ብርቅ ሊሆንበት ይችላል ሊገርመው ይችላል ግድግዳውን ሳይ ሊያድር ይችላል አዲስ ነገር ሊሆንበት ይችላል ጥሩ ነገር ነው ሊወደውም ይችላል በዛው ልክ ደግሞ እኮ አለ አሁን እኮ ሌላው የሚነሳው እኮ ትልቁ ችግር የመሰረተ ልማት ነገሮች አለመማላታቸው ለምሳሌ ትምርት ቤት አለ አንስተዋል ጤና ጣቢያም በአቅራቢያ ሊኖር ይችላል በሚገርም ሁኔታ ውሃ መብራት ምናምን የምትላቸው ለሊት ቁጭ ብለ ተጠብቀህ ነው መጣች ተብሎ ይከፈታል አይሱ እንኳን የነዛ የዛካይ ብቻ ሳይሆን የመልዶ አዲስ አበባ ችግር ነው ሁሌ ውሃ የለም ያው እኛም በበርሜል በጀሪካን ቅርታ አስቀምጣካሩ ነው እስተቀር አዎ ግን ይሄንንም አሟልተህ ነው የምትወስደው መጸዳጃ ቤት በዛ በጋር የተጠቀሙ ከሆነ እዚህ ለብቻ አድርገሃል አሪፍ ነው ጥሩ ነው ግን ውሃ ካለቀክበት ምንድነው ዋዝ ኔክስት ምንድነው ሊመጣ የሚችለው እነዛን ነገሮች አብሮ ታሳቢ መደረግ መቻል አለበት ነው ልክ እዚህ ጋር እኮ ለማስነሳት ቆራጥ እንደሆኑት እዛ ጋር ደሞ ሲወስዷቸው እዛ ጋርም ሲኖሩ መለማማላት ቆራጥ መሆን ያስፈልጋል ያን ነው ብየምለው አቶ ግርማ ንግግር ዙሪያ በጣም አሪፍ የመጨረሻ ቪዲዮ አንድ ቀረናል ክብርት ከንቲባው የሰጧቸው ምላሾች አሉ ከሰጡት ምላሽ ውስጥ ምናልባት የተራረፉትን እንደው ቦፍ በረርን ቃኝዎናል ትኩረት የሚወስዱት ግን ኮንዶሚኒየምን በተመለከተ የ97 መዝጋቢዎችን በተመለከተ ያነሷቸው ነገሮች አሉ ሰሞኑን በጣም መነጋገሪያ ሆኗል እስቲ እሱን እንስማና የኛን እይታ ደግሞ እናካፍላለን መልካም ከኮንዶሚኒየም ቤት ጋራ አያይዛችሁ ያነሳችሁትን መረጃ ልስጥ የኮንዶሚኒየም ቤት እስኪ ከየት አምጥታችሁ ነው በዚህ ደረጃ ያላችሁ ኃላፊዎች በቆጠቡት ገንዘብ ነው የሚሰራው የምትሉት እስኪ ንግድ ባንክ ናቸው እንግዲህ ብሩን የሚያቀርቡት እስኪ እንነጋገር ትንሽ ወደ መረጃው ጠጋ ብላችሁ ብናወራ ምን አለበት በብድር ነው የሚሰራው ከተማ አስተዳደሩ በጀቱን አስይዞ ነው የሚበደረው ለምንድነው የሚቆጥቡት ከተባለ እጣ ይደረሳቸው ለት የሚከፍሉት እንዳያጡ ነው እንጂ ቤቱን ለመገንቢያ አይደለም ልክ ቤቱ ሲገነባ ብሩን ይከፍሉታል አንድ ሄ ነው ሁለተኛ እንዴት ነው እኛ ብቻችንን የምንጠየቅበት ቤት ባልተዘጋጀበት ኢንሚሊየን መዝግቦ ቆጥቡ ብሎ ኃላፊነት ወስዶ የሰራ አካል ይያለ ለምንድነው እኛ የምንወቀሰው ቤት ሳያዘጋጅ ዜጎችን ልክ እንደማታለያ በሚሊየን መዝግቦ የበተነ ይያለ ለምንድነው እኛ የምንወቀሰው የኮንዶሚኒየም ቤት እኮ በአጠቃላይ አንድ ቦታ ጅብ ብሎ ስለሰራ ብዙ ይመስላችኋል እንጂ ስካውንድረስ ስካጠናቀቅ ነው ድረስ ያለው እኮ 300 ሺህ ነው
የተመዘገበው ህዝብ በሚሊየን ነው በየጊዜው ተስፋ ቆርጦ ተጣርቶ ተጣርቶ እኛ እንኳን የደረሰንበት 600 ሺ ነው አክቲቭ ይቆጥብ የነበረ ማለት ግን ቤት ማግኘት እንዳለባቸው ደግሞ እናምናለን ቤት ማግኘት አለባቸው ካለቁት ኮንዶሚኒየሞች እኮ ብራቸው ተዘርፎ ቀድሞ ተከፍሎ ያልተሰራ 80 ህንጻ ብር ተከፍሎበት ጥለው ሄደዋል በብዙ ጣውረድ እኮ ነው 139000 ቤቶችን የጨረስነው የጋራ መኖሪያ ቤቶችን ብቻ ማለት ነው እንደዛም ሆኖ አሁንም ዜጎቻችን የከተማችን ነዋሪዎች ቤት ማግኘት አለባቸው ለዚህ ነው ቤት ማግኘት አለባቸው ስንል በኮንዶሚኒየም ብቻ አይደለም እንደ ቀድሞ በሚፈልገው ደረጃ ብድር ማግኘት አልቻልንም ከባንክ ኮንዶሚኒየም መጥፎ ስለሆነ አላቆም ነው እዳ እየከፈለ ነው ከተማ አስተዳደሩ ንግድ ባንክ የሚያበድረው የባለሀብትን ገንዘብ ነው አይደል እንዴ 56 ቢሊዮን እዳ ነው የተረከብነው የኮንዶሚኒየም እዳ ዋስትና የሚሰጠው ከተማ አስተዳደሩ ስለሆነ ከፈሉ ተባልን ተገደድን ወደ 30 ምናምን ቢሊዮን ከፍለናል በዚህ በለውጥ ዘመን ውስጥ የኮንዶሚኒየም ዕዳ አንደኛ በከፍተኛ ሰብሲዲ ስለሚሰራ ነው ሁለተኛ ደግሞ ያልተሰሩ ቤቶችም የተከፈለባቸው አሉ ሳይከፍሉ ሲሸጡ በተለያየ መንገድ ሲተላለፉ የነበሩ ቤት ውስጥ ያገኘናቸው ሰዎች ከግለሰብ የገዙ ናቸው ሊገደዱ አይችሉም የኮንዶሚኒየም ክፈሉ ብለን አጣራን በሚዲያ እኮ በይፋ ነገርናቸው ይሄ ቻሌንጅ ገጥሞናል ብለን ለዚህ ነው አሁን በፓብሊክ ፕራይቬት ፓርትነርሺፕ ወይም ደግሞ በግልና በመንግስት አጋርነት ወደ 100 ሺህ ቤቶችን አስጀምረናል ባለሀብቶቹ አሉ ከኛ ጋር የጀመሩ እዚህ ውስጥ ሌሎችንም አካላት እያቀናጀን እየሰራን ነው የቁጠባ ቤቶችንም እየሰራን እያከራየን ዜጎች ቤት የማግኘት አማራጭ እንዲበዛላቸው እያደረግን ነው በሪል ስቴትም በግል የሚሰሩትንም ጠጋ ብለን እንደ ከተማው ፕሮጀክት እያገዝን ቶሎ ቶሎ እንዲጨርሱ እያደረግን ነው። ይህ ስለሚገባን ነው። ከዛ ውጪ እስካሁን ድረስ የቆጠቡትን አሁን በፓብሊክ ፕራይቬት ፓርትነርሺፕ ከምንሰራው ውስጥ ቅድሚያ ማግኘት የሚችሉበትን አግባብ ነው የተከተልን ያለው። አንዱ አማራጭ እሱ ነው። ሁለተኛው አማራጭ ደግሞ ተደራጅተው በማህበር እንዲሰሩ እስካሁን ድረስ ለተደራጁት መሬት አስረክበናል። ውሃ መብራት እስከ ሳይቱ እንዲገባላችሁ አድርገናል። መነገጃ አታርጉት። መነገጃ መሆን አይችልም። ከእውነታ ውጪ መነገጃ ቢሆን አይጠቅምምና። በ97 ደግሞ የሚባል የለም። የ97 ዘግተናል እኛ እስከምናውቀው ድረስ። ባለፈው ያስጨረስናቸውን ኮንዶሚኒየም ቤቶች ቅድሚያ 97 አክቲቭ ቆጣቢዎች ሁሉ እጣ እንዲወጣላቸው ተደርጓል። ነሱ ከወጣላቸው በኋላ ዲአክቲቬት ያደረገውን አካውንት አክቲቬት ያደረገ ካለ እሱ ለሚቀጥለው ጊዜ ያው ቆጥቧል ቤት ስለሚፈልግ ነው አክቲቬት የሚያደርገው ሊታይ ይገባል እንጂ በዚህ መንገድ መቅረብ ያለበት አይመስለኝም። ክብርት ከንቲባ ያነሷቸው ነገሮች እነዚህ ናቸው። በርካታ ጉዳዮችን አነሳስተዋል። በተለይም እኛ ለምን እንጠየቃለን? መጠየቅ ያለበት ሌላ አካል አለ። በሚሊዮን የሚቆጠር ሰው ምንም ቤት በሌለበት ሁኔታ መዝግቦ የተወ ያለፈ አለ እኛ ለምን እንጠየቃለን የሚል ነገር አንስተዋል። ማን ነው ያ አካል? እሳቸው በግልጽ ባይናገሩትም የታወቀ ነው። አዎ ያዋጣሉ። አሁን እሱን መጠየቅ እኛ ብቻ ለምን እንጠየቃለን ብሎ እሱን መክሰስ ያዋጣሉ። አሁን ፖዚሽኑ ላይ ያሉት እነሱ ናቸው። ችግር ካለ መፍትሄ እንዲፈልጉ የሚጠበቁት እነሱ ናቸው። ያኛውን አካል መልሰው አምጥተው ስልጣን ላይ ሊያስቀምጡት አይችሉም። ያጠፋውን አጥፍቶ ያድፋፋውን አድፋፍቶ ሄቷል። መቼም መቅለል የምናወጣው ጉዳይ አይደለም። ታሪካችን አንዱ የታሪካችን አካል ሆኖ አልፏል። ከዛ ትምህርት መውሰድ ይገባል። ያንን ማስተካከል ማረም ደግሞ አሁን ፖዚሽኑ ላይ ያሉት ሰዎች አካል ነው እንጂ ለምንኛ እንጠየቃለን ሊባል ይገባል ወይ? ታዲያ ማን ይጠየቅ? መንግስት ካልተጠየቀ ማን ነው የሚጠየቀው? እዳውን የምትከፍሉት እኮ ተጠያቂ ስለሆናችሁ አይደለም ወይ? ያኛው መንግስት ያበላሸውን አረላውን 50 ቢሊዮን 30 ቢሊዮን ከፈልን ያሉት እንደ ከፈላችሁት ሁሉ የሚስተካከሉ ነገሮች ካሉ እንድታስተካክሉ የምትጠየቁት እናንተ ናችሁ። እነዛንም አሁን ሄደን ብንጠይቃቸው ራሱ ገና የነሱም የቤት ስራ አለ። መቀሌን በስራት ማስተካከላቸው ትግራይን እኔ ልምራ ገና ብዙ ጭቅጭቅ ላይ ናቸው።
እንኳን እዚህ አዲስ አበባ መጥተው የኛም ጉዳይ ለስተካክሉ ይቀርና ይሄ የራሳቸው ምብይ ስራ ገና ብዙ ነው። ስለዚህ ማን ይጠይቅ ታዲያ? መንግስት ነው መጠየቅ ያለበት። ከዚህ በፊት ደጋግመን እንደምንደለው መንግስት በከተማም ይሁን በአገር ደረጃ የሚያስተዳድረው መንግስት ስለሆነ የሚበጅተው መንግስት ስለሆነ ሪሶርሱን የሚያቀው የህዝብ ቁጥሩን መንግስት የሚያቀው መንግስት ስለሆነ እንዲህ ቢሆን እንዲያ ቢሆን ይያል የሚያስተካክለው እሱ ስለሆነ በጠየቀው መንግስት ነው። ሌላ መጠየቀው አካል የለም። ከዛ ውጪ ስለ 97 ተመዝጋቢዎችም አንስተው ጨርሰናል ካሁን በኋላ የ97 ተመዝጋቢዎች የሚባል ጉዳይ የለም ብለው በቃ ድፍ እናደርገው ዘግተውታል። 97 ላይ ተመዝግበው ቤት የደረሳቸው ሰዎች አሁን ድረስ የሉም ወይ? በርግጥ ተፋቶ እነሱም ሊሆን ይችላል ዲአክቲቬት አድርገውት ይሆናል አካውንታቸውን የሚል አመክንዮም አስቀምጧል። እንደዛ አድርገውት ከሆነ የራሱ ነው ችግራቸው። ግን በትክክል እነዚህ ሰዎች ሁሉም ቤት አግኝተዋል የሚለው ራሱን ይችላል ጠያቂ። እዚህ ላይ ማንሳት ምን ይችላል አንድና አንድ ነገር ምን መሰለ የ97ቱን ዲአክቲቬት አድርገናል ብለው መመለስ መቻል አልነበረበትም። ወነቱን ለመናገር ከዚህ ሁሉ ካወራናቸው እንደገና ደግሞ ከዚህ ከስለ ኮሊደር ልማቱ ከተነሳው ቶፕ ኢሹ ዋና ዜና የነበረው የ97ን አጀንዳ ዘግተናል መባሉ እና በጣም ብዙዎች ደንግጠዋል። በቃ የ97 ቆጣቢዎች ውሃ በላን የሚል አይነት ነገር ነው። ይሄ አክቲቭ እና ዲአክቲቭ የማድረግን ነገር ኮ አካውንት ላይ አንዳንድ ጊዜ ኮ ሊያጋጥም የሚችል ነገር ነው አይደል እንዴ? መንግስትም እኮ ተበድሮ አንዳንዴ አይከፍልም አይደል እንዴ? ከውጭ አበዳሪ ሀገራት ባለሀብቶችም ከባንክ ተበድረው እኮ አንዳንዴ በየጊዜው ላይከፍሉ ይችላሉ። ከዛ በኋላ ምን ይሆናል? መልሶ ግን በሌላ ነገር ይታይላቸዋል። አሁንም መንግስት አላማው የቤት የሌላቸውን ቤት የመስጠት አይነት ነገር ከሆነ የ97ቶቹን ዲአክቲቬት አድርገው ድጋሚ የተመለሱትንም ማስተናገድ መቻል አለበት ነው። እኛ አንጠየቅም ሊጠየቅ የሚገባ የኋላው ነው ማለት አትችልም። እኛ እኮ አፄ ኃይለ ስላሴ በሰሩት ደርግ በሰራው ምናምን ኢህአዲግ አሁን ሄዷል ኢህአዲግ በሰራው አገሪቱ አሁን ድረስ ለውጭ ላይ እየከፈለች ነው ያለችው አይደል? እነሱ ናቸው የሰሩት እና እነሱን ጠይቁ ማለት እንችላለን አንችልም? ወይስ ይሄ ህዝብ ስለሆነ እንደ ልብህ ህዝብ ላይ ሲሆን መናገር ትችላለህ፣ ሌላው አንተ በላይ ሲሆን ወይ ደግሞ የውጭ አካል ሲሆን ደግሞ አይ እሱማ ከሆነ እንከፍላለን ግዴታችን ነው ብለህ ትላለህ? እንደዛ አይነት ተብሎ መመለስ መቻልም አልነበረበትም። እኔ የክብርት ከንቲባዋ ንግግርን በዚህ መንገድ በተረዳሁት ማለት ነው የምልህ። ሌላው ይሄ 56 ቢሊዮን እዳ ከፍለናል፣ እንደገና እዳ ታቅፈን ነበር 56 ሚሊዮን፣ ከዛው 30ውን ነው የከፈልነው አሉ። ይሄ ከመንግስት ካዝና ወደ መንግስት ካዝና እኮ የሚገባ ስለሆነ አያያዙን አሰራር ሲስተሙን ብቻ ማስተካከል ብቻ ነው ሊጠይቅ የሚችለው እንጂ ያን ያህል በጣም ትልቅ ኢሹ ቢግ ኢሹ ሆኖም አይደለም። ባንክ ደግሞ ብር እንደሌለ ሁላችንም እናውቃለን። የእኛም ብር ነው አይደል? የእኔም ብር ነው ካለ አንተ የሚያበድረው አይደለም። ባንክ መንግስትም ብር የለውም። ከአንድ ወስዶ ለአንዱ ከአንዱ ወደ አንዱ ነው ሊያደርግ የሚችለው ባለው በሎጂኩ እንደሚነግረን ማለት ነው። ስለዚህ መንግስትም በዚህ መንገድ ምላሽ ሰጥቶ በተለይ 97 ቆጣቢዎቹን በጣም ሊያሳዝን በሚችል አይነት መንገድ መልስ ከሚሰጥ እውነቱን ለመናገር ይስተካከላል በሚለው ነገር ወይ ደግሞ ይታያል በሚለው እንኳን ቢሆን መልካም ነው ብዬ አስባለሁኝ። እውነቱን ለመናገር ያው ኮንዶሚኒየም ይሄ በአንድ ቦታ ጭቅ ብሎ ስለታየ ብዙ አይመስልም ምናምን፣ እሱ እዚህ ላይ ያው ትንሽ ትክክለኛ የተናገሩት ነገር ተብሎ ሊባል የሚችለው አይነት ነገር እሱ ነው። 300,000 ኮንዶሚኒየም ነው። በጣም ትንሽ ነው። መንግስት አሁን ይውላ አንደኛ፣ በነገራችን ላይ ያለፈውም ስርዓት ብቻ ሳይሆን ይሄኛውም ኮንዶሚኒየም በተወሰነ መንገድ ለመንግስትም አዋጭ ስለሆነ ገንዘብም ስለሚያንቀሳቅስ ነው። 60/40 ተብሎ ሲጀመር እኮ 2/60/40 እኮ ያሁሉ ሊሰራ ሆኖ እኮ አይደለም። 60/40 ሲባል 60/40 ሊቆጥብ የሚችለው ከፍተኛ ገቢ ያለው ሰው ገንዘብ ያለው ሰው ነው። ስለዚህ መንግስት ገንዘብ ሲፈልግ ይቺን ሲስተም አመጣ። 60/40 አረጋለሁ አለ። ህዝቤ 60/40 100% ቆጥባለሁ ብሎ ባንክ አስገባ። መንግስት እግዚአብሔር ይስጥ ብሎ ገንዘቡን ሰበሰበና መስራት የፈለገውን ሰራ፣ መበተን የፈለገውን በተነ። ምን አደረገ? ከዛ በኋላ ልክ ለማን የተሰጠው 10/90 ለተባለው ብቻ ነው። ለምንድን ነው ሲባል እውነተኛው ድሃ እነሱ ናቸው። ሀብታም በቆጠበው ድሃ እየኖረበት ነገር አኗኗር ተደረገ። ብዙዎቹም እስከ ማቆም ደረጃ የደረሱት በዛ ነው። ያለፈው ስርዓት ነው እንጂ እኛ መጠየቅ የለብን? ባለፈው ስርዓት በሰራኸው ወንጀል በአሁኑ መጠየቅ የለም እንዴ? በእያንዳንዱ ነገር እኮ መጠየቅ መቻል አለ። አለዛማ ከለውጡ በፊት የነበሩት ነገርም በሙሉ በሐልዮ በነቢ በገቢር የማይሰራ ኃጢአት እግዚአብሔር ይፍታ ብለን ትተናል ብለ እዚህ ጋር በአዲስ መጀመር አንድ ነገር ነው። አለዛ የዛኛውንም የዚህኛውንም
አብረህ ያይዘህ ማስኬድ እኔ ተገቢ ነው ብዬ አላለም። ከዛ ባሻገር እንግዲህ በርግጥ ለማስረዳት የሄዱበትንም ርቀት ባንደ በኩል ጥሩ ነው ብለህ ትላለህ። ምክንያቱም አንዳንዴ ከውይይት የምታተርፋቸው ጥሩ ነገሮች አሉ። ከውይይት የምታተርፋቸው ለምን አሁን እዚህ ውይይት ላይ የሃይማኖት አባቶች አሉ፣ የፖለቲካ ፓርቲዎች አሉ፣ የህብረተሰብ ክፍሎች አሉ። ያው የህብረተሰብ ክፍል ምን አይነት መረጥክ እሱ ጥያቄ ምልክት ውስጥ ይሆንልና ማለት ነው። እኔ ብልጽግናን ደጋፊ አመተዛ ብታስቀምጠው ብልጽግናን ቅዱስ ቅዱስ ከማለት ውጪ ሌላ ነገር ሊል ይችላል ብዬ አልጠብቅም። ነገር ግን እስቲ በቃ እንደው የአዳነች አቤቤን ከንቲባነት ፍጹም አልቀበልም እንደው በቃ አይምሮዬም አይቀበለውም ብሎ የሚል ሰው አመተህ የሰሩት ስራ ጥሩ ነው አይደለም ቢለው ላይ ጥያቄ እንዲመልሱ ማድረግ። ከዛ ውጪ ግን የፓርቲ አባል ወይ ደግሞ አንድ የ60 40 ኮንዶሚኒየም የሰጣህትን ሴት አመተህ እዚህ ጥያቄ ጠይቂ ብለብለ ብትል እመቤቴ እመቤቴ ብላ ነው ልጠይቃት የምትችለው። ከዛ የተሻለ ነገር አናይም። ያለውም እውነታውም እሱ ነው። ለምሳሌ እኔ አሁን በግል የቲክቶክ አካውንታቸው አለ፣ እሱ ላይ ያሉትን ለማየት እየሞከርኩኝ ነበር። ስክሮል እያደረኩ እያየሁትኝ ነበር እና እንደገና ደግሞ የእሳቸው ፈን የሰበሰቧቸው እንትኖች አሉ። ቶታሊ ፖለቲካ የሆነ ፖለቲካ የሚሸት ነገር ታይበታለ 100% እና የሚያወድስ ምን የሚያደርግ ምናምን ምናምን ነገር አይደል? እስቲ ነገ ከነገ ወዲያ ከስልጣን እሳቸው ደግሞ ገለል ይበሉ። ሌላ የሚመጣውንም እንደዚሁ ቅዱስ ቅዱስ እያልክ ልትኖር ነው? ከዛ በኋላ ደግሞ ከሌ ደግሞ እንዲህ ገንዘብ ዘርፈዋል እንዲህ ብለዋል ብለን ደግሞ ሌላ ፋይል ደግሞ ስናገላብጥ ልንኖር ማለት ነው። ያን አይነት አኗኗር ከምንኖር ያለውን ነገር ፊት ለፊት አድርጎ ይሄ ነው፣ በዚህ መልኩ ግን ነገሮችን ማስተካከል እንችላለን፣ እነዛ ያበላሹትን እኛ እናስተካክለዋለን ብሎ ቢኬድበት የተሻለ ይሆናል ብዬ አስባለሁ እንጂ ከዛ ውጭ ያለው ውይይቱን እንደ መልካም ጎን ብታየውም ጠያቂዎቹ የመጡት ሰዎች ምናምን እንግዲህ አንዳንዴ ጀርባ ይጠና ተብሎ ጀርባን አጥንተው ጀርባ ቢጠና ጀርባ አጥንት ነው ያለው፣ ሌላ ነገር ሊገኝበት አትችልም። ግን አመለካከትን ወስደው እዛ ጋር በጥያቄና መልስ መንገድ ማምጣቱ አይ ቲንክ እኔ ብዙ አንዳንዴ ባለፈው ስርዓት ሲሰራ የነበረውን ነገር መልሰህ አምጥተህ ከወጣት ሊግ አምጥተህ አሁን እዚህ ጋር እስቲ ክብር ከንቲባውን ጥያቄ ጠይቅ ምናምን ብለህ ብትል እኮ የቱ ጋር ተቀምጬ ልጠይቃት የሚንቀጠቀጥ እንትን ነው የምታየው። እና እኔ በዛ ልክ ሳይሆን ጥናት ይሰራበት፣ ፒቲሽን ይኖረው፣ እስቲ በእያንዳንዱ ቦታ እስቲ ይኖር፣ ወይ ደግሞ ነፃ የስልክ መስመር ቁጥር ይቀመጥ እስቲ በቃ ኮሜንት የሚቀመጥበት የሰጀሽን ቦክሶች ይኑሩ። ቴሌግራም ቻናል እስቲ ይከፈት እና እዛ ላይ እስቲ ሰው የፈለገውን እስቲ እንደው የደረሰባችሁን ነገር እስቲ እዛ ላይ አድርጉ ወይ ደግሞ እዛ ላይ ልቀቁ ተብሎ በነፃነት እንዲናገር ይደረግ። አሁን እኮ ኮሪደር ልማት የፈረሰው ቦታ በስልክም ፎቶ ማንሳት አትችልም። ስታነሳ ማንዴት ያልተሰጠው ፖሊስ መጥቶ ለምን ታነሳለህ ብሎ ሊጠይቅ ይችላል። አንተ ቤት ሊሆን ይችላል፣ ሰፈር ሊሆን ይችላል፣ ትዝታ ልትወስድ ፈልገህ ሊሆን ይችላል፣ ወይም ደግሞ ለሌላም ነገር ሊሆን ይችላል። ከፖሊስ ጋር ግን ግጭት ውስጥ ነው የምትገባው። እንደዚህ ያሉ ይሄ ነፃ የሆኑ ነገሮች፣ ነጭ የሆኑ ነገሮች ጎልተው መውጣት መቻል አለባቸው ብዬ አስባለሁኝ። ከውይይቱ ጎን ለጎን ይሄ ነው ሀሳብ። በጣም አሪፍ ቴዳ፣ ረጅም ሰዓት ቆየን። በዚህ በኮሪደር ልማቱ ላይ በተደረገ ውይይት መነሻነት በርካታ ነገሮችን አንስተናል። ተመልካቾቻችንም ጥሩ ነገር ወስዷል ብዬ አምናለሁ። እዚህ ጋር ማብቃት ይኖርብናል የዛሬውን ፕሮግራማችንን። ውድ ተከታታዮቻችን አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ እንዲሁ በሌላ ፕሮግራም ደግሞ መልሰን እናገኛችኋለን። ቴዎድሮስ ካሳና ማህደ ገፋ ነበርን። ጤና ይስጥልን።